ሰላም ጤና ይስተልን ወደ ተመልካቾቻችን በመከታተል ላይ የምትገኙት ጃን ወቅታዊ ፕሮግራማችን ነው ዛሬ በጃን ወቅታዊ ፕሮግራማችን ጎንደርና ጎንደር አካባቢ ያለውን የኃይል አሰላለፍ የምንመለከተው ይሆናል በውይይታችን ይዘንድር አለ እዛ አካባቢ ያለውን መረጃ በትክክል ምን እንዳለ መሬት ላይ ወደ እናንተ የምናደርስ ይሆናል ማለት ነው ይዘንድር እንኳን ደና መጣ መልካም ይዘንድር እንግዲህ ዛሬ በልዩነት ከምንመለከታቸው ውስጥ አንዱ የጎንደርን አካባቢ ይሆናል እዛ አካባቢ ያለው ፖለቲካዊ የኃይል አሰላለፍ ምን ይመስላል የሚለውን በተለይ አሁን አማራ ክልል እየተደረገ ባለው ጦርነት ይህ ጎንደር ያለው አካባቢ እንቅስቃሴ እንደ ጎጃም እንደ ሸዋ እንደ ወሎም ከመንግስት ጋር እየተዋደቀ አይደለም እርስ በርሱም ውስጥ ለውስጥ የሚያደርጉትን እናያለንእና ምናልባት ይህ ነገር ከምን የመጣ ነው የሚለውንም ምንድን ነው ችግር ውስጥ እዛ አካባቢ ያለው የኃይል አሰላለፍ ምን ይመስላል የሚለውን ከመንግስት አካልም ከባለ እንደዚህ ከታዋቂ ግለሰቦችም ከተለያዩ በጎ አድራጎት ማህበራትም ጭምር ያው በጎ አድራጎት እንበላቸው ወደ መሀል ስንገባ እነማን ከዛ አንጻር ያለው ይብን የሃይማኖት አባቶች ሳይቀር እነሱ የኃይል አሰላለፋቸው ምንድን ነው የሚለውን አሁን ባለው አማራ ክልል ባለው አሁን አሁን ባለው ተጨባቸው ሁኔታ እነዛ ሰዎች ምንድን ነው የሚፈልጉት የኃይል አሰላለፋቸው እስከምን አንጻር ነው የሚለውን እሱ ነገር ለተመልካቾች ግልጽ ብታደርገው እና ከዛ በኋላ ኔ ማስተያየት መሰጥበት ደስ ይለኛል መቀጠል ይችላል። መልካም እንግዲህ ሁላችንም እንደምናውቀው ጎንደር ሲባል አሁን በዚህ በተለይ ይሄ አማራ ክልል ላይ በሚካሄደው ብጥብጥ ሁከት ቀደም ብሎ በነበረው ግንባር ቀደም እና በቃ ጎንደር የሁሉም ነገር እንብርት እንደሆነ ተደርጎ የሚታይ ቦታ ነው በሰፋ አድርገው ሲመለከቱት እንደዛ ነው ጎንደር በቃ ለኢትዮጵያ የሚበቃ ሀይል አለ ኢብን ወያኔ ጎንደርን ይፈረዋል በጣም ብዙ ነገር ነው የሚባለው ጎንደር የሆነ ሴንተር ኦፍ ግራቪቲ ይሆናል ለአማራ ክልል ፖለቲካ ማለት ነው ነገር ግን አሁን እንደምንመለከተው ሌሎች ከባቢዎች እንዳለው ቻለንጅ አሁን የፋኖና የመንግስት እንቅስቃሴ ስትመለከት ሌሎች የአማራ ክልል ለምስ ጎጃም ወይም ወሎ አካባቢ ወይም ሸዋ አካባቢ የምታየሆነ አይነት ቻለንጅ የለም ጎንደር ካባቢ ያን ያክል የተወሰነ ጊዜ ባለፈው ሀምሌ መጨረሻ ላይ የነበረ ውጊያ ነበረ እሱን በቀላሉ መከላከያ ሰራዊቱ ከተማን ከተቆጣጠረ በኋላ ይሄን እዚህ ግባ የሚባል ውጊያ አልተደረገም የለም ተበታተኑ ወደ አካባቢው ዝም ብሎ ማንጃ አበብ የሆነ ቦታ መሄድ ምናምን እንደዚህ ወደ ምስራቅ በለስ አቅጣጫ ወደ በለስ አቅጣጫ ወደ ደንብ ያሄደው እንደዚሁ አልፎ አልፎ እንጂ ምንም ነገር አሁን ጠንካራ የሚባል ተገዳሮት ምናምን የለም በመንግስት እንትን ላይ ወይም ከተማው ላይ ማለት ነው አንዳንድ ከተሞች ሌሎች ተመልሶ ፋኖ ገብቶ የሚወጣባቸው ምናምን ታያለ እና እንደዚ አይነት ነገሮች አሉ ዝሮ ዝሮ ግን ጎንደር ምንድን ነው አሁን ምንድን ነው አለም አቀፍ የሆኑ እይታ ያላቸው ሰዎች ሲመለከቱት ሀገር አቀፍ የሆኑ ሰዎች ሲመለከቱት ወይም በአካባቢያቸው ማለት በአካባቢ የሚኖሩ ሰዎች ጎንደርን እንዴት ይገልጹታል ምን አይነት የሀይል አሰላለፍ ነው ያለው የሚለውን ማየት ቢ በቀጣይ ከተማዋ ምን አይነት ጣፋንታ ሊኖራት ይችላል? ወይም ጎንደር ወይም አካባቢ ምንድንነው ሊሆን የሚችለው የሚለውን ነገር በደንብ እንድንረዳ ስለሚያደረገን የሀይል አሰላለፉን መመልከት ጥሩ ነው ያስባለው እንግዲህ ጎንደር ላይ ሶስት አካላት አሉ ሶስት አይነት የሀይል አሰላለፍ አለ አንደኛው የመንግስትና ከመንግስት ጎን የተሰለፈው የሀይሎች ናቸው ሁለተኛው ደግሞ የአማራ ፅንፈኝነት በዚህ በፋኖ እና በዛው በፖለቲካው የአማራ ፅንፈኞች ይል ወይም የአማራ ጽንፈኛ ይል ብለን የምንጠራቸው ይሎች ናቸው ፅንፈኛ የምንልበት ምክንያት ስላለን ነው በኋላ ስናብራራው ነገሩን እንገልጸዋለን በዛ በኩል አለ ከፋኖ ጋር በወታደራዊ ክንፍ ፋኖን ይዘው ሌሎች ፖለቲካዎች የዲያስፖራውን ይዘው በዛም ይቀጥላል እና እሱ አለ በሶስተኛ ደረጃ ደግሞ የቅማንት ኃይሎች አለ የቅማንት ኃይሎች ነው ስለዚህ የቅማንት ኃይል አስተላለፍ አለ የአማራ ፀንፈኛ በፋን ነው የሚመራው ኃይል እና ፖለቲካ አብረ አለ ከዛ በተጨማሪ ደግሞ በመንግስትና መንግስትን የሚደግፉ ኃይሎች እየተሰለፉበት ነው ማለት ነው እነዚህን እንግዲህ አንድ ባንድ ሰፋ አድርጎ ለመግለጽ ያክል በመጀመሪያው ስጀምር መንግስትና ከመንግስት ጎን የተሰለፉ ኃይሎች የምንላቸው የሚያጠቃልሉት አንደኛ መንግስት ራሱ የመንግስት እንዳለ ማሽነሪው ምናምኑ ኤቭሪቲንግ እዛ የመንግስት ምንለው ማለት ነው ድርጅቶቹ የፋይናንሱ ታንኩም ባንኩም የሚባለው ነገር ማለት ነው እሱ አለ ከዚህ ውስጥ ይሄን ደግሞ ራን የሚያደርጉት ካድሬዎች አሉ በተጨማሪ ደግሞ ባንዳዎች አሉ ከቅማንት የተወጣጡ ባንዳዎችም ሌላም ቦታ ሊሆን ይችላል ባንዳዎች አሉ ባንዳዎች ማለት የራሳቸው ቡድን የሚታገለውን አለማትተው በሌላ በኩል በተቃራኒ የተሰለፉ ማለት ነው እነዛ አለው በጋራ ሆኖ ማለት ነው ሌላው የመንግስት የጸጥታ ኃይል አለ ከመከላከያ ጀምረ እስከ መጨረሻው የመከላከያ ኃይል አለ አንትን የጸጥታ ኃይል አለ ማለት ነው የፌራ ፖሊስ የአካባቢ ታጣቂ ሚሊሻ አሉ ማለት ነው ሌላው የመንግስት ደጋፊ ባለሀብቶች አሉ መንግስትን የሚደግፉ ባለሀብቶች አሉ ከመንግስት ጋር ብንሆን ነው እኛ። ሀብታችን የሚጠበቀው ሴኪሪድ ምን ሆነው ብሎ ያምናሉ እነሱ የሚያምኑ ባለ ሀብቶች ከመንግስት ጎን ተሰልፈው መንግስትም በገንዘብም በልዩ ልዩ ቁሳቁስም አሉ። ሌላ ደግሞ ይሄንን አሁን የመንግስት እንቅስቃሴ በተለይ ሚሊሻውን ከታች ያለው መሬት ላይ ግራስሩት ሌቭል ያለውን ነገር የበለጠ አደራጅቶ የሚያንቀሳቀስ በገንዘብ የሚደግፍ ኢቭን መንግስት ራሱ ወደዛ የገንዘብ ፈሳስ እያደረገ በዛ በኩል ማኔጅ እንዲደረግ አገር በቀል ነው አካባቢ በቀል ነው እየተባለ አንድ ድርጅት አለ የጠገዴ አርማጭ ሆና አካባቢው የበጎ አድራጎት ድርጅት ማህበር የሚባል ነው አሁን የሊት ቤት ስሙን ሞዲፋ አድርጎታል በኋላ እናየዋለን ይሄ ድርጅት አለ ማለት ነው ይሄ ድርጅት አለ ከዚህ በተጨማሪ የጎንደር ህብረትና ጀነሬሽን ቱ የሚመሩት የዲያስፖራ አለ ማለ በዛ ሩፕ ያሉ ማለት ነው እና ራሳቸው እነዚህ ሁለቱ ድርጅቶች አሉ ማለት ነው ምንድነው አይዲዮሎጂያቸው ያለው ነገር እንዳለ እንዲቀጥል ያለው ነገር እንዳለ እንዲቀጥል ልክ አሁን የብልጽግናው ስታተስ አሁን ብልጽግና የሚባለው ስልጣን ላይ አለ እሱ ባለበት እንዲቀጥል ማለት ነው እሳቢያቸው አንዲት ኢትዮጵያ በአንድ ንጉስ የምትመራ ሀገር ማለት ነው በአንድ ንጉስ የምትመራ አንዲት ኢትዮጵያ ነው የምታስፈልገው የብሔር ፌራሊዝም የሚባል አያስፈልግም የቅማንት ነው አማራ ምናምን የሚባሉ የብሔር ጥያቄዎቹ ምናምን አያስፈልጉም መጥፋት አለባቸው ከተደራጀም በሀገር ነው ለምሳሌ ይሄ ጎንደር ህብረት የሚባለው የጎንደርን አንድነት ማምጣት ነው የጎንደር አንድነት እና ፎከስ አድርጎ የሚሰራው መሬቱ ላይ ነው ስለ ህዝቡ ሳይሆን መሬቱን ማስጠበቅ ነው ጎንደር የሚባለው ምንም አይነት ይህንን ይገባኛል አይገባኝም አይነት ነገር ወይም የብሔር ጥያቄ ሳይኖር ጎንደር ጎንደር ነው በቃ እንደዚ ብሎ ነው መቀጠል ያለበት ብለው የሚያምኑ ልክ የደርግ አይነት አስተሳሰብ ያላቸው ማለት ነው ያ ነው የሚከተሉት አሰራሩ እንዴት አድርገው ነው ለማምጣት የሚታገሉት እንዴት በምን መንገድ ነው የሚሄዱት ማለት አንደኛ የለውጥ ኃይሎችን በማንኛውም መንገድ ማጥፋት ነው እነዚህ የሚሰሩትም እንደዛ ነው በጀት የሚመድቡትም በጀትራን የሚያረጉትም ሰው ያሰላለፋቸው ኤቭሪቲንግ የለውጥ ኃይሎችን በተገኘው መንገድ የሚገደለውን ገለ የሚታሰረውን አስረ የሚፈናቀለ አፈናቅለ የሚሳደደው አሳደ በችግር ማቆራምደህ ቢሆን ሰጥ ለበጥ ብሎ ለመንግስት የሚገዛ ለመንግስት ስልጣን ብቻ የሚያደገድግ ኃይል እንዲፈጠር የማድረግ ስራ ነው የሚሰሩት ነው አለው ያምፃል ወይ ደግሞ ያነሳሳል ወይም ደግሞ ይቃወማል የሚባሉትን በማጥፋት ይሄዳሉ የመንግስት ስልጣን ማስጠበቅ ነው ማስቀጠል አሁን ያለው የአብይ ስልጣን እንዲቀጥል ብቻ ነው የሚፈልጉት ማለት እና ህብረ ብሔራዊ ፌዴራሊዝምን ቀስ በቀስ የማጥፋት እና ቀስ በቀስ እንዲሁ ደግሞ አህዳዊ መንግስትን መተካት ነው ዋና አሰራራቸው እነዚህም በመስራት እንትን ይላ ህገ መንግስቱን ሪጀክት አያደረጉትም ሙሉ በሙሉ አያከብሩትም አያከብሩትም ግን ደግሞ ጥለነዋል አይለሁም እዛው ዝም ብሎ ህገ መንግስቱ ዝም ብሎ እንዲቀመጥ ለይስሙላ እና በህጉ እንደሚመሩ ለምሳሌ አንዳንድ ስልጣን የሆነ ነገር ሲፈልጉ ምርጫ ማጭበርበሪያ ምርጫ ምናምን ሲፈልጉ ህገ መንግስት አንገጽ ጠቅሰው ነው እርምጃ ሲወስድብ ህገ መንግስት አንቀጽ ጠቅሰው ነው የአስቸኳይ ጊዜ ጃውጀው ክልል የሆነ ክልል ሲፈልጉት አንቀጽ ጠቅሰው ነው ያን ይጠቀሙበታል ነገር ግን ህገ መንግስቱ በትክክል መሰረታዊ አምዶች ህገ መንግስቱ ላይ የተቀመጠ አንቀስ ስምንት አንቀስ ሰላ እና ሌሎቹ አንቀጾች የህዝብን መብት የሚያከብሩ ግን ለዋላዊ የስልጣን ባለቤትነት የሚደነግጉት እንትኖች እንዲሰሩ ተግማር ላይ እንዲሆኑ አይፈልጉ ማለት አንዳንዴ ለእነሱ እንደሚመቻቸው እያደረጉ ይጠቀሙበታል ማለት ነው ይሄኛው ሀይል አለ እንግዲህ ጎንደር ላይ ማለት ነው ሌላው ሁለተኛው ኃይል የአማራ ጽንፈኞች ያጠቃለለ የኃይል አስተላለፍ ነው ይሄኛው የወታደር ክንፉ ፋኖ የተባለው ፅንፈኛ ነው ሞር ግንኙነቱ ከአገር ውስጥ ካሉ ሌሎች ኃይሎች ጋር ሳይሆን ቀጥታ ከሻቢያ ጋር ነው የሚገናኘው በሻቢያ በኩል የሚገኙ ድጋፎችን ያደረጋል ሻቢያ በቀጥታ ብቻውን አደለ የሚደግፈው ከራሻ ከምናምን ከሌሎች ሀገሮች ከግብፅ በቀጥታ በሻቢያ በኩል ነው የሚመጣው ከግብፅ የሚመጣላቸውን ከራሻ የሚመጣላቸውን በሻቢያ በኩል አድርገው ስራ ይሰራሉ ማለት ነው ሻቢያ ደግሞ መሰረታዊ ዓላማው ሀገሪቱ እንድትበጠበጥ ይፈልጋል ከዚህ በፊትም አንስተ ነዋል መንግስት መሰረታዊ እንትኑ የሌሎችን ሀገሮች በማድቀቅ ኢኮኖሚያቸው እንዲደቅ እንዲከስሩ አድርጎ ከእሱ ኢኮኖሚ እንዲሆኑ የማድረግ ነው እንጂ የእሱን ኢኮኖሚ ከቀደሙት በላይ ከፍ አድርጎ በላይ የመሆን ስራ ስለማይሰራማት ያን አይሰራም እና በጥብጥ እውቀት ረብሻ ሀገሪቱ ውስጥ እንዲኖር ይፈልጋል ግብፅን በተመሳሳይ ሀገሪቱ እንድትበጠበጥ ይፈልጋል ግድብ የሚባል ነገር እንዲጠፋላት ትፈልጋለች ራሻ ከኤርትራ ጋር የምትፈልገው እንትን አለ ጥቅም አለ የቀይ ባህር ምናም የሚባለውን ለመቆጣጠር ስትራቴጂክ ነው ከአሜሪካ ጋር በገባቸው ኮንፍሮንቴሽን ኢቨን ኢሳያስ አፈወርቅን በተደጋጋሚ ወደ ራሻ እየሄደ የሚያደርገውን ታቃለ ስለ ዩክሬን እየተናገረውን ታስታውሳለ ለራሻ መንግስት በዛ ምክንያት የኤርትራን አካባቢ ኮንትሮል ለማድረግ የበላይነቱን ለመውሰድ ራሻ ዛ አካባቢ መሆን ትፈልጋለች ዜን ኤርትራ የሚፈልገውን ነገር ትደግፋለች ማለት ነው በተመሳሳይ የኤርትራ መንግስትና ራሻ በሱዳን ከሚዋጉ ኃይሎች ራሱ ከአማጺው ቡድን በጎን ነው ያሉት ምንድነው ፈጥኖ ዳራሽ ኃይል የሚባለው ዳጋሎ የሚመራው ሀይል እየተሰለፉት ሁለቱም በጋ በአንድ ላይ ማለት አስተላለፋቸው እንደዛ ነው እና በአጠቃላይ የአማራ ሀይሎችንም ሻቢያ የሚደግፈው ቅድም ከነሳት አንጻር ነው ቀጥታ የሚሊተሪ ስልጠናዎችን ሲወስድ ቆይቷል የተለያዩ ነገሮችን ሲያደርጉ ቆይተዋል። ነገር ግን አሁን ልክ እንደዛ እንደለለ ለማስመሰል ፕሪተንድ ያደረጋሉ ዝሮ ዝሮ ግን ከሻቢያ በቀጥታ ግንኙነት አላቸው ቀደም ብሎ የአማራ ኃይሎች የሚባሉ በአመፅ የተሰራ ግንቦት ሰባት አርበኞች ግንባር የሚባለው ሻቢያ ውስጥ ነው ተደብቀው ይኖሩት እዛ ላይ ይኖሩት እነዚ መነካሴ ምና የሚባሉት ስራ የማይሰሩ ዩዝለስ የሆነ እንትን እዛ ውስጥ ነው ይኖሩት ዝም ብለው መነኩሴዎች ምናምን ሳይቀር ሂደው ያደረጉትን እና ፎቶ ቪዲዮ ምናምን አሉ እዛ ማስረጃዎች እና ዝሮ ዝሮ ከዛ የሚመነጭ ነው ሻቢያ ነው አባታችን እኛን የሚያስታጥቀን ሀይል የሚሆነን ብለው ያስባሉ ሌላው እንግዲህ የእንትናቸው ምንድነው ፖለቲካው ምንድን ነው የአማራ ሀይሎች እነዚህ ጽንፈኛ ሀይሎች ፖለቲካቸው ምንድን ነው ፖለቲካቸውን የሚመራው የፖለቲካ ከንፎ የአማራ ዲያስፖራ ነው የአማራ ፖለቲካ ዲያስፖራ ነው ቢ ኢትዮ ሶ ስልሳ ሊሆን ይችላል ወይ ዳዊት ወልደ ጊዮርጊስ የሚባሉት ሊሆን ይችላል እነሱ ንትን የሚሉት ነው መሬት ላይ የለለ በአየር ላይ ዝም ብሎ ፖለቲካ ማለት ነው ምንድነው ከዚህ በፊት በተደጋጋሚ ብለናል ቢ ወደታቸው አይዲዮሎጂ ንሳብራራ አመጣለ ኢትዮጵያን የምንገዛት እኛነን የሚለው ፖለቲካ ማለት ነው ሌላው ሁለተኛ ነው እኛ አንደኛ ዜጋነን መግዛት ያለብን መግዛት ያለብን ልክ እንደሚለው ልክ የጥንት ሮማውያን ዜጋና ዜጋ ያልሆኑ ብሎ ህብረተሰቡን ከፍሎት እንደነበረ ማለት ነው ዜጎች የተለየ ጥቅም አላቸው ይፈልገ ያረጋሉ እነዛ ደግሞ ዜጎች ያሉ መሸቀል መብላት ብቻ ነው የሚሆነው ማለት ነው የዛ አይነት ፖለቲካ ነው ያላቸው ሌላው የሀብት ምንጩ የት ነው አሁን ይሄ ይል የሀብት ምንጩ የት ነው ብለን ማየት ያስፈልገናል አንደኛ ከዲያስፖራ እየተሰባሰበ የሚመጣ ገንዘብ ነው ከፍተኛ ቁጥር ያለው ገንዘብ ይላካል ከዲያስፖራ ተሰባስቦ በአሰባሳቢ አላቸው የራሳቸው ያሰባሰብ መንገድ በዛ መንገድ ያመጣሉ ሌላው ከባለ ሀብቶች የሚሰጥ ደእንትን ይሄ አሁን አማራ ማሸነፍ አለበት ብለው የሚያስቡ እኔ አማራ ነኝ ብለው የሚያስቡ ባለ ሀብቶች በተለያየ መንገድ ገንዘብ እያዋጡ ይደጉማሉ ማለት ነው በፈቃዳቸው ኢቭን ትግሉን ሁሉም ይመሩዋሉ ባለ ሀብቱ ነው ማለት እነሱ ገንዘብ አለ ትልልቅ ገንዘብ እሱ አለ ሌላው ህብረተሰቡ ፋኖ በሄደበት አካባቢ ህብረተሰቡን አስገድዶ ገንዘብ እንዲያወጣ ያደርጋል ግብሪ ይጥላል ይሄን ያክል ተዋጣለ ይላል ያንን እንትን የግድ ያወጣል ካላወጣ ይቀጠቀጣል ስለሚገደል ሰው ያወጣል ወዶም ተበድሮም ተቀልቶም ይከፍላል ማለት ነው ከዚህ በተጨማሪ የፋኖ የመንግስት ክንፍ አለ በመንግስት ቢሮ ላይ ቢሮ የተቆጣጠሩ ፋኖች ማለት የበአዴን ቀደም ብሎ ጠቅሰው የነበረው የባአዴን የብልጽግና ፋኖች አሉ እነሱ ከመንግስት ካዝና በጣም ብዙ ገንዘብ በተለያየ መንገድ በተለያየ መንገድ እያወጡ ለፋኖ ይሰጣሉ እስቲል እስካሁን ማለት ነው ሌላው ደግሞ ፋኖ በሄደበት አካባቢ ይዘርፋል ስዋግቶ ገንዘብ ይቀበላል ሌሎችም ነገሮች ህገወጥ በሆኑ መንገዶች ኬላ ጥሎ ራሱ እንትን ያመጣል ኢቭን የህገወጥ የሆኑ ንግዶቹ ራሱ እንዲካሄዱ ያደርጋል ለምሳሌ አንድ ሰው የነገረኝ በቅርቡ ምንድነው ከመሸንቲ ጎጃም ከመሸንቲ በኤፌሳር አረቄ ሙሉ አረቄ ጭኖ ወደ አዲስ አበባ እየሄደ በአዲስ አበባ ከጎጃም ተነስቶ አዲስ አበባ እስኪገባ አስራስድስት ቀን ጨረሰበት ማርቆ ሲደርስ አንዱ ፋኖ ያቆመውና የሆነ ግብር ብዙ ብር ይቀበለዋል የሚጠጣውን አረግ ይጠጣል ትንሽ አላፍ ሌላው ይዘውና ከፈል ኮ ይው ምናምን ደረሰ ሰጥቶኝ ይላል እነሱ አጭበርባሪ ናቸው ስም ብሎ ይወስዳል እንዲያለ ሁሉ እስከ አባይን ተሻግሮ አዲስ አበባ እስከሚገብ አስራስድስት ቀን ጨረሰበት ልክ እንደዚህ በዚህ መንገድ ፋን ነው የሚባለው የገቢ ያገኛል ማለት ነው ፈንድ ያገኛል የገንዘብ ምንጩ እነዚህ ናቸው ኦኬ አይዲኦሎጂ ምንድን ነው እንግዲህ የአማራ ጽንፈኞች አይዲኦሎጂ የኤክስፓንሽኒስት ናሽናሊዝም ወይም የተስፋፊ ብሔርተኝነት የምንለው ተስፋፊ ብሔርተኝነት ምንድን ነው ኢትዮጵያ አማራ ካልመራት አትድንም የምትድነው ኢትዮጵያ በአማራ እጅ ነው ብሎ ያምናል አሁን ሌሎቹ ጥቅም የላቸው ማለት ነው ኢትዮጵያን አማራ ካልመራት ኢትዮጵያ ትፈርሳለች ወይም አትድንም ካሉ በቃ ሌላው ዩዝለስ ነው ማለት ነው እኛ ሱፐር ሱፐር ኢትኒክ ነን ብለው የሚያስቡ ማለት ነው ሌላው ምንድነው አማራ ማለት ኢትዮጵያ ማለት ነው ይሉል ሌላው ማለት ስምን ማለት ነው ኦሮሞ ማለት ስምን ማለት ነው ኢትዮጵያ አይደለም ወይ ሌላው ስለዚህ አማራ ማለት ኢትዮጵያ ነ ኢትዮጵያ ማለት አማራ ነች ማለት ነው በቃ ሌላ እንትን የላቸው ይሄ አይዲዮሎጂያቸው እዚጋ ይመጣል ሌላው እኛ እንደ መላክ እነርሱ እንደ ሰይጣን ሆኖ ነው የመንፈሳዊ ውጊያ ነው እያደረግ የሚሉ ሰዎች አሉ የሚናገሩ ራሱ ያን ነው አሁን የሚከተሉት እኛ ልክ ቅዱስ ነን እኛ የምናደረገው ጦርነት ጭፍጨፋ በሙሉ ኢትዮጵያን ለማዳን ነው ቅዱሳንን ሌሎቹ ግን እኛን ቅዱሳንን ለማጥፋት ስለሆነ በሰይጣን በኩል የተሰለፉ ናቸው ብለው የሚያስቡሉ። ከዚህ በፊት አስታውሳለሁ እና አቶ ምናላቸው ስማቸው የሚመሩት አንድ የዙም ስብሰባ ላይ አንድ ከወለጋ አካባቢ የወለጋ ፋኖ ሆኖ ቤተ ክርስቲያን ተጠቅሞ እንዴት አድርጎ ለፋን ነው ገንዘብ ሞብላይ ሲያደርግ እንደነበረ እዛ ቀርቦ ሲያወራ ይሄን በቀጥታ ተናግሮታል ውጊያው የስጋና የደም አይደለም መንፈሳዊ ውጊያ ነው እኛ ቅዱሳን ወክለን እነሱ ደግሞ ርኩሳ እንወክለው ነው ብሎ የተናገረበት አለ ይህን ሁሉም ይጋሩታል መነኮሳቱም ቅድም ስታነሳ ነበረው ደብተራም ሁሉ ይጋሩታል በነገራችን ላይ እዚህ አሰላለፍ ውስጥ ቀደም ያልዘረዘርኩት ከዚህ ቀደም ብሎ በዚህ አሰላለፍ ውስጥ ያለ እነዚህ ገንዘብ ያዋጣሉ ምናምን ካልናቸው በተጨማሪ እነዚህ ደብተራዎች አሉ በጣም በርካታ ደብተራዎች ማለት በርካታ የቤተክርስቲያን አስተዳዳሪ የሀገረ ስብከት መሪ የቤተክነት አለቃ ምናም የሆኑት እዚህ ውስጥ ተሰልፈ ነው የምናገኛቸው በአብዛኛው ማለት ነው ሌሎች ለአማራ መገዛት አለባቸው ብለው የሚያምኑ ናቸው ይሄ አስተሳሰባቸው በአጠቃላይ ይሄ ነው ከዚህ ነው የሚመነጨው የሚወስዱት እርምጃም የሚታገሉት ትግልም ከዚህ የሚመነጭ ነው ሌላውም ምንድን ነው እንዴት አድርገው ነው ማለት ነው አሰራራቸው ምንድን ነው ያቀዱትን ወይም አይዲዮሎጂያቸውን ሪያላይዝ ለማድረግ ምንድን ነው እየሰሩ ያሉት የሚለው ነገር ማለት በምንድን ነው ሜቶዶሎጂ ምንድን ነው የሚለውን ነገር ነው ማለት አንደኛ አርምድስትራግድ ነው ነው የትጥቅ ትግል ነው የትጥቅ ሌሎች አስገዳጅ የሆኑ ማለት ሀይልን ንትን ያሉ የመሰረት ያደረጉ እርምጃዎች መውሰድ ነው ሌላውን ለመድፈቅ መግደል አለብህ ማስፈራራት አለብህ መዝረፍ አለብህ ማዋረድ አለብህ አንዳንድ ዘግናኛ አገዳደል ገለ ታሳየዋለ አንገት ቆርጣ ንጠልጥለ ስታይ ይሄ ሰው እነዚህ ከመጡም አያጠፉኛል ብለ እንድትፈራ ማለት ነው እንደዚህ እና ማስፈራሪያዎችን ግድያዎችን የተለያዩ ነገሮችን ማድረግ ነው ፉከራ ቀረቶ ሽለና በሚዲያ ያልሆነውን እንደሆነ አርገው በመዘገብ በቃ መሬት ላይ የተፈጠረው ነገር በቃ ምንም የሚያቆመው ነገር እንደሌለ ኢትዮጵያን በአምስት ደቂቃ ውስጥ እንደሚቆረጭ ማት አድርገው ያወራሉ ማለት በዚህ መንገድ ነው እና የሀሰት ፕሮፓጋንዳ በጣም ከባድ ነው በሚዲያ እና በርካታ የሚዲያ አውትሌት አላቸው በዛ ልክ የሀሰት ፕሮፓጋንዳዎች ይረጫሉ ማለት ነው እና በአማራ ጽንፈኞች በዚህ በኩል ነው እነዚህ ናቸው አሰላለፉ ምኖም በዛ ውስጥ ያለው ይሄን ይመስላል በቅማንት በኩል ያለው የቅማንት ኃይሎች ምንድን ናቸው ነው የቅማንት ኃይል መሰረታዊ ነገሩ ኮንስቲቱሽናል ራይት ነው ክሌም የሚደረገው ቅማንቶች ህገ መንግስታዊ መብታችን ይረጋገጥ ብለው ክሌም ያደረጋሉ የቅማንት መሰረታዊ ጥያቄያቸው ትግላቸውም ይሄ ነው ትግሉም የተጀመረው ቀደም ብሎ ነው ህገ መንግስቱን መሰረት አድርጎ ነው በህገ መንግስቱ ኢንተርቴን ተደርጎ በርካታ ጥያቄዎቹ ተመልሰው የመጨረሻው የአስተዳደር ጉዳይ እንዳይመለስ የተደረገበት ምናልባት በተለይ ይ ስርዓት ከተቀየረ በኋላ ከዛ በፊትም ችግሮች ቢኖሩ ጥያቄው በትክክል መሬት እንዳይነካ ተደርጓል ማለት ነው መሬት እንዳይነካ አስተዳደር እንዳይመሰረት ተደርጎ ችግር ስለሆነ ነው ስለዚህ የቅማንት ኃይሎች አሰላለፍ እዛ ውስጥ የምናገኛቸው ሰፊው የቅማንት ህዝብ የቅማንት ነፃነት ታጋዮች የቅማንት መብት ተሟጋቾች ምሁራን እና የቅማንተን ትግል የሚደግፉ በርካታ የህብረተሰብ ክፍሎች የተሰለፉበት ነው እና የአብዛኛው የህዝቡ ጥያቄ ነው የቅማንት ጥያቄ ህዝባዊ ጥያቄ ነው የግለሰቦች ጥያቄ አይደለም የፖለቲካ አሰላለፉም ኤትኒክ ናሽናሊዝም ነው ማለት ህገ መንግስቱ ላይ ያለውን ድንጋጌ መርሆች መከተል ነው አንቀስ ስምንት ያለው ነገር ምንድነው የኢትዮጵያ ለዋላዊ ስልጣን ባለቤት ብሄር ብሄረሰቦች ህዝቦች ናቸው የሚለው ድንጋጌ መሰረት በማድረግ ነው እኛም እንደ ሌሎች ህዝቦች የስልጣን ባለቤት መሆን አለብን ከህዝብና ቤት ቆጠራ ለንሰረዝ አይገባም እሱ ብቻ ሳይሆን አስተዳደር ሊኖረን ይገባል ብሎ የሚታገል ነው እና የመሰረታዊ ዓላማው እንትኑ ሀሳቡ መላው የኢትዮጵያ ህዝብ ብሔር ብሔረሰቦችና ህዝቦች እኩል ናቸው በዚህ መሰረት ሁሉም ራሱን በራሱ ማስተዳደር አለበት የራሱን መሪ ራሱ መምረጥ አለበት ባህሉን ወጉን ቋንቋውን ማሳደግ አለበት ነው ያ ሲሆን እኩል ሁነን ከሌሎች ጋር ተከባብረን አንድነት እናመጣለን ነገር ግን የተወሰነው መብት ተከብረለት አብዛኛው የተረገጠ ጥቂቶቹ ደግሞ ሁልጊዜ ስልጣን ላይ እየወጡ ሌሎች እየተጨፈለቁ ኢትዮጵያ ሰላም ሆና መቀጠል አትችልም ስለዚህ ኢትዮጵያ ሰላም ሆና አንድነቷን ጠብቃ ለዋላዊት ሀገር እንድትሆን የህዝቦች ብሔረሰቦችና ህዝቦች መብት በትክክል መከበር አለበት ህገ መንግስቱን መሰረት በማድረግ ለአንዱ ክልል ሰተ ለሌላው ዞን ወይም ለሌላው ወረዳ በማድረግ አይደለም የሚል ነገር ነው እና መሰረታዊ እንትኑ የሚመነጨው ይሄ ነው የቅማንት አይዲዮሎጂ ማለት ነው እና ህገ መንግስቱን ተከትሎ የህዝቦች ችግር እንዲፈታ ይፈልጋል ሰላምና መረጋጋት የሚመጣው ህገ መንግስቱ በትክክል ሲተገበርና በዲሞክራሲያዊ ምርጫ የተመረጡ መሪዎች ወደ ስልጣን ሲመጡ ብቻ ነው ብሎ የሚያምን ሀይሉ ነው የቅማንት ኃይል አስተላለፉ በአሁኑ ሰዓት ከፋኖም ጎን አልተሰለፈም ከመንግስት ጋርም አልተሰለፈም አይሰለፈም እምሱ አስተላለፉም እንደዛ አይደለም በኋላ እናየዋለን ቢ በሚቀጥለው ነጥብ እናየዋለን እንጂ እነዚህ ሁለቱም ከላይ ያሉት እርስ በርሳቸውም ይቀረናሉ ለቅማንትም ጸረ ሆኖ ነው የሚሰሩት ቅማንትም በአይዲዮሎጂ በአንዱ አስተላለፍ በጥያቄው እነዚህ እነዚህ ጋር አብረው ሊሄዳቸው አንዳንድ ሰዎች በቅማንት ቅማንት የሆኑ ሰዎች እዛ ገብተው ሊሰሩ ይችላሉ ነገር ግን የቅማንት ትግል እንደ ትግል ጥቅ እንደሆነ ሲታይ ከምርህ አንጻር ከነዛ ጋር የሚያሳልፍ ምንም አይነት የሪት ዓለም እንትን የለውም ወይም የስትራቴጂ አሊያንስ ሊኖር አይችልም በአጠቃላይ ያሉ በጎንደር ላይ ያሉ አሰላለፎች ይመስላሉ መልካም ዘንድር ሰፊ ነገሮችን አንስተል በተለይ እዚህ ጎንደር አካባቢ ያለው አስተላለፍ ምን እንደሚመስል ከዚህ በላይ ግልጽ ሊሆን ይችላል ብዬ አላስብም ስታነሳቸው የነበሩ ነገሮች በርካታ እንትኖች እንዳሉ የምታውቀው ለምሳሌ አሁን ፋኖ እዛ አካባቢ ያለው ፋኖ አይተ ከሆነ የሆነ ወቅት እርስ በርሶ ተማታ ሲባል ነበር እና የዚህ እንትን አንድ አካል እንደሆነ ማወቅ ትችላለ ከዛ እና በተለይ አሁን ለፋኖ በሚዋጣ ገንዘብ በመጣላት ታይባቸዋለ የሆነ አሰላለፋቸው ልዩነት እንዳለው ከሌላው ሌላውና ትልቁ ማሳያ ደግሞ ባለስልጣን አይገደልም እዛ አካባቢ ወጃም ሸዋ ወሎ ያውን ለባለስልጣን ሲያልቅ ማንም አልተነካም ምክንያቱም ይህን ፋኖውን ውስጥ ለውስጥ የሚመራው አዛ አካባቢ ያለው ሀይል እንደሆነም ማየት ትችላለን እስካሁን ቀድም ስታነሳ የነበረው የጠገዴ አርማጮ በጎ አድራጎት ማህበር የጎንደር ህብረት ጄኔሬሽን ቱ ጄኔሬሽን የሚባል ለፋኖ ጎንደር የሚንቀሳቀሱ ፋኖ እስካሁን ደመወዙ አልተቋረጠም በነገራችን ላይ ማለት ነው ደመዛቸውን ስቲል ነው የከፍሏቸዋል ማለት ነው ሌላው እናገኘት ሻገር የጀመሩት ቅድም ያልከው መሬት ላይ መሰረት ያደረገ እንትን ዋናና ትልቁ እንትኗቸው ቅማንትን ለማጥፋት ስለሆነ እናገኙት ሻገር ሁሉ ጎንደርን ክልል እናደርጋለን የሚል እንቅስቃሴ እንደነበረም ግልጽ ነው ማለት ነው የሃይማኖት አባቶችን እንደውም አንተ በደ መል ገለጽከውም እንጂ በተለይ እነዚህ ድርጅት አድማሱ የሚመሩት አይተ ከሆነ የቅማንትን ጥያቄ በሽምግልና ሽብ አድርገው ያስቀመጡት ቅድም ከላይ ስዘረዝራቸው የነበሩት አካላት ናቸው የራሳቸው ይህ የሃይማኖት የሀገር ያገር ሽማግሌና የሃይማኖት አባት የሚባለው ራሱን ይቻላል ክንፍ ስለሆነ ማለት ነው የዛ ቡድን ምህረት እያስገባ ታጋይን ያሳስራል እንደገና ነገ የታሰረውን ደግሞ እኔ ማስፈታው እያለ በህግ መንግስቱ በህግ መሰረት መፈታት ሲገባው እንደዚህ እርስ ርስበርስ በማጣላት ኢቨን አሁን ፋኖን ከዚህ ከመንግስት ጋር ለማስታረቅ ጥረት እያደረገ ነው በነገራችን ላይ ግን እንደ ቀማንቱ አደለም ያንን ሲያስታርቅ ከነትጥቁ ትጥቁ አስገብቶ ቁጭ አድርጎ ነገ በሚፈልገው ሰዓት ሊያስነሳ ነው ያንን አስገብቶ እንዳይሞት እንዳይራብ ለማድረግ ነው ፋኖን ማለት ነው እንደዛ የሚያደርገው እና እነዚህ ሰዎች ቀላል ስራ እየሰሩ አደለም እና በተለይ የሃይማኖት አባቶች አይተ ከሆነ በሰሞንነ ሊቀሊቀውን ተዘራ የሚባሉ ያን ድግልል የሚጠመጥመው በእሱ ላይ ሁሉ ዘመቻ ተከፍቶ ነበረ ይ አሁን በተለይ በተለይ የጠገዴ አድማጮ ማህበር የሚባለው በእሱ ላይ ራሱ ዘመቻ ተከፍቶበት ነበረ ምክንያቱም ቅድማንተ እንዳልከው መሬት ላይ መሰረት ያደረገ የጎንደርን የበላይነት የማስጠበቅ ስራ እየሰሩ እንደሆን በዚህ ማወቅ ትችላለ ማለት ነው እና ከዛ አንጻር ያለው ስታነሳ የነበረው በጣም ትክክል ነው እና ተመልካቾቻችን እንዳለበት ይዙት እየተሻለ ነው ሌላው ወደ ሁለተኛው ጥያቄ ለለፍና በእነዚህ ኃይሎች መካከል አሁን ስታነሳው ከነበረው ንትን አንጻር ማብራሪ አንጻር በእነዚህ ያሎች መካከል ያለው ግንኙነት ምንድን ነው ግንኙነታቸው ከምን አንጻር ነው በእርግጥ እያንዳንዳቸው እያንዳንዳቸው ግንኙነት ቅማንትን ለማጥፋት ቅማንት ጥያቄው እንዳይመለስ ለማድረግ እና አንድ ጎንደሬ በሚል ታፍነ እንድትቀጥል ለማድረግ እንደሆነ በነገራችን ላይ እንቅስቃሴያቸው የወልቃይትን መሬት የትግራይንትን ተከዜ ምላሽ እንደሆነ ግልጽ ነው ኢቨን ይሄ ጎንደር የሚባለው ደቡብ ጎንደርም ሰሜን ጎንደርም አሁን የተከፋፈለው ማዕከላዊ ምናም የሚባል እሱን ሙሉ ጠቅሎ እንደሆነ ግልጽ ነው እና ምንድን ነው በእነዚህ ኃይሎች መካከል ያለው ዝምድናስ ምንድን ነው የሚለውን ግንኙነታቸው ምንድን ነው የሚለውን ለተመልካቾቻችን ማብራሪያ ብሰጥበት በእነዚህ የፖለቲካ ኃይሎች መካከል ምን አይነት ግንኙነት አለ ወይም ምን ይመስላል አሁ ግንኙነታቸው ምንድን ነው የሚመስለው ምንድን ነው ጥሩ ግንኙነት ነው ወይ ምንድን ነው በቀጣይስ ምን ሊኖር ምን ሊኖር ይችላል ብለን ምን እንችላለን የሚለውን ነገር የሚያሳይ እነዚህ ግንኙነታቸውን ማየት እንግዲህ እነዚህን አካላት የምናያቸው ከመርህ አንጻር ነው ከአይዲዮሎጂ ያስተላልፋቸው አንጻር ነው ምንገመግማቸው እና በአይዲዮሎጂ ያስተላለፋቸው ለምሳሌ እኔ እናንተ ዝም ብለን ሰላም ልንሆን እንችላለን ግን የአንተ አይዲዮሎጂ እና አይዲዮሎጂ ፖለቲካል አይዲዮሎጂ ማይገናኙ ከሆነ ሁልጊዜም የአይዲዮሎጂ ኮንፍሊክት አለ ማለት ነው እኔ የአይዲዮሎጂ ልዩነት ስላለ የአይዲዮሎጂ ግጭት አለ ማለት ነው ብዙ ጊዜ ማለት ነው ያ ዝም ብለን ካልቀጠል እንደዛ ነው የሚሆነው እና እነዚህ ሶስቱ የአይዲዮሎጂ ዲፈረንስ እንዳላቸው ቅድም አይተናል እና አይተናል እና ባሰላለፋቸው አሁን እየተደረገ ባለው ጠቅላላ እንቅስቃሴ መንግስትና ከእርሱ ጎን የተሰለፉ አጠቃላይ ሁሉም ከመንግስት ጎን የተሰለፉ በርካቶች የተሰለፉ ጸረ ለውጥ ኃይሎች ናቸው ጸረ ለውጥ ማለት ምንድን ነው ለውጥ እንዲመጣ አይደለም የሚፈልጉት አሁን በአማራ ጥንፈኞች በኩልም የሚፈልጉት ሄደው የሆነ ለውጥ እንዲያመጡ ማንተም ጥያቄ ተመልሶለት የራሱ ክልል መስርቶ ራሱን እንዲያስተዳድር እነዚህን አይፈልጉም የሚፈልጉት የአብይ መንግስት እንደጸና በዛው እንዲቀጥልና አብይ ንጉስ ሆኖ እንዲቀጥል ሀገሪቱ በዛ መንገድ በንጉስ እንድትተዳደር የማድረግ ስራ ነው የሚሰሩት እነዚህ ማለት ነው ስለዚህ የመንግስትን ስልጣን የማስቀጠል ነው የህዝቦችን ለውጥ የህዝቦችን ጉዳት በመንገድ እንፈተዋለን የሚል እይታ ምንም ነገር የላቸው ስለዚህ ጸረ ለውጥ ናቸው ማለት ነው እነዚህ አሁን ያለው ስታተስኮ ጠባቂ ናቸው ያለው ነገር ባለው እንዲቀጥል ነው የሚታገሉት ማለት ነው ሌላው የቅማንት ኃይሎች ለውጥ ፈላጊ ናቸው ለውጥ የሚፈልጉት ደግሞ መንገድ ነው የሚለው ቀጥያ አብራረዋል ሌላው የአማራ ጽንፈኛ ኃይሎች ለውጥ ፈላጊዎች ናቸው ነገር ግን የቅማንት ኃይሎችና የአማራ ጽንፈኛ ኃይሎች ለውጥን የሚፈልጉበት መንገድ የተለያየ ነው ት ዲረን ሁለቱም ለውጥ እንዲመጣ ይፈልጋሉ ነገር ግን የለውጡ መነሻና መድረሻ ይለያል ማለት ነው ስለዚህ የሁለቱ ለውጥ አቅጣጫ መሰረታዊ ልዩነት አለው ለምሳሌ ለማሳየት ቅማንቱ ህገ መንግስቱን መሰረት ያደረገ ለውጥ ይምጣ ነው ቅድም ከላይ እንዳብራራውት ነው ህገ መንግስቱን መሰረት ያደረገ ለውጥ የህግ የበላይነት ይስፈን ህገ መንግስቱ ይከበር የህዝቦችን መብት ይከበር ህዝቦች ራሳቸውን በራሳቸው ያስተዳድሩ ማንም ኢትዮጵያዊ ህዝብ በመግዚት መተዳደር የለበትም የሚሉና ተመሳሳይ ከህገ ጋር ያሉ ጉዳዮችን የሚያነሳ ነው ቅማንቱ ያን ነው ለውጡ ብሎ የሚያስበው ቅማንቱ ህገ መንግስቱ ከተከበረ ሁሉም ህዝቦች መብታቸው ይከበራል ሁሉም ህዝቦች መብታቸው ሲከበር ሀገር ሰላም ትሆናለች በሰላም እንኖራለን በአንድነት እንኖራለን ነው ይሄ የቅማን ያ ነው ለውጥ የሚለው የቅማንት ህዝብ ማለት ነው የተጨቆኑ ህዝቦች ጥያቄያቸው ተመልሶ በሰላም መኖር ሲችሉ በእኩልነት በመከባበር መኖር ሲችሉ ያ ነው ለቅማንት ለውጥ ማለት ነው እና የቅማንት ኃይሎች ይህን ነው የሚጠብቁት ሌላው የአማራ ፅንፈኛ ኃይል ግን የሚፈልገው ህገ መንግስቱን በመሻር ለውጥ መምጣት ቶታሊ አንታጎኒስቲክ ተቃራኒ ነው ህገ መንግስቱን በመሻር ነው የቅመንት ህዝብ ደግሞ የሚጠይቀው ጥያቄ ህገ መንግስቱ እንዲከበርለት ጥያቄውን እንዲያነሳ የህግ ግራውንድ የህግ ፍሬምወርክ የሆነውን ህገ መንግስት ያን ያን የፖለቲካ ጥያቄውን እንዲያነሳ በዛ በዛ የፖለቲካ ሜዳ ውስጥ እንዲሳተፍ የፈቀደለት ወይም እንዲሳተፍ ያደረገው ያ ህገ መንግስት የበለጠ ተጠናክሮ መቀጠል አለበት የበለጠ አሁን ካለው ፍጹም ሆኖ ፍጹም መሆን ባይችልም ግን በጣም የተሻለ ሆኖ እንዲቀጥል ነው የሚፈልገው ይቅማንቱ እነዚህ ደግሞ ፍጹም ይሄ ህገ እኛ ድሮ ኢትዮጵያን ስንገዛ ስንጨቁን ስንረግጥ የፈለገውን ስናደረግ የፈለግነውን ሀብት እንደፈለግ ስንወስድ የፈለግነውን ስናስር የፈለግነውን ስንፈታ የኖርንባት ኢትዮጵያ አንቱ አንቱ የተባልንባት በንግስነት የኖርንባት ኢትዮጵያ ህገ መንግስት መቶ ነው ከሌሎች ህዝቦች ጋር እኩል ያደረገን መስሪያ ብናጣ አብረን በላን እንደሚባለው ማለት ስለዚህ ከነዚህ ጋር በተመሳሳይ አግድሞ ንበረ ያስቀመጠን ህገ መንግስቱ ስለሆነ ይሄ ህገ መንግስት መጥፋት አለበት ይላሉ የአማራ ፅንፈኛ ኃይሎች ለዛ ነው ፅንፈኛ ምላቸው ቅድምም በኋላ ብራራዋለሁ ብዬ ነበረ የአማራ ፅንፈኛ ኃይሎች የሚባሉ በዚህ ምክንያት ነው እኛ ብቻ ሚል ስላለ ማለት ነው እኛ ብቻ ኢትዮጵያን መራ እንገዛታለን እኛ እናስተዳደርታለን የሚለው ስለዚህ ያን እኛ ብቻ እንገዛለን የሚለው ህገ መንግስቱን መወርወር ነው ማለት ነው ህገ መንግስቱን ሲያፈርሱት ሌላ አዲስ ነገር ነው የሚፈጠረው የራሳቸው የዘፈቀደ ህግ ያወጣሉ ማለት ነው ወይ ደግሞ የሰለሞን ስረው መንግስት ይመልሳሉ የኛ ነው ብለው ስለሚያስቡ በእርግጥ ያንን በሌላ ጊዜ ሌላ ትንታኔ እንሰጥበታለን ስለዚህ በዚህ መንገድ ነው ሁለቱ ሁለቱ ለውጥ ፈላጊ ናቸው መንግስት ግን ለውጥ አይፈልግም ብለን ስንናገር የቅማንት ለውጥ ፍለጋ እና የአማራ ፅንፈኛ ለውጥ ፍለጋ መድረሻውን መነሻው በጣም የተለያዩ እንደሆኑ ማሳየት ማየት እንችላለን እዚህ ጋር እንደ ያለብን ነገር መገንዘብ ያለብን ነገር ከዚህ በፊት የአማራ ኃይሎችና የብልጽግና ሀይል ወይም ብልጽግና ራሱ እንደ መንግስትና መንግስት ሀገሪቱን እየመራ ስላለ እንደ መንግስትና የአማራ ሀይሎች በተለይ የፋኖ ምናምን የሚባለው በጋር አንድ ሆነው ሰርተዋል ብልጽግና ወደዚህ ሲመጣም አረንጓዴ ቢጫ ጨርቅ እየጎጠቱ ከተማውን ሲያጥለቀልቁ የነበሩት እነዚህ ሀይሎች ናቸው ደጋፊ ናቸው መሰረታዊ ደጋፊ ናቸው ከዛ በኋላም ቀስ በቀስ በዚህ በኦሮሞ ምንድ ይሄ ምንድነው በኦሮማራው ጥምረት ተጣምረው አብረው እንሰራለን ብለው የሆነ ፕሪተንድ ሲያረጉ ሲያስመስሉ የነበሩ ድራማ ሲሰሩ የነበሩ ኃይሎች ናቸው ስለዚህ እንዲያውም አሁን ይሄ ፋኖ ለመፈርጠሙ ትልቅ ምክንያት የሆነው የአብይ መንግስት ወይም ይሄ የብልጽግናው መንግስት መሳሪያ ስላስታጠቀው ውጊያ ብለው ከበስተጀርባ አስገባዋል የራሱ ወታደር እየገደሉ የቆሰለውንም እየወሰዱ መሳሪያ ትጥቅ ምናምን ስለታጠቁ ማለት ነው ያንን ያደረጋቸው የብልጽግና መንግስት ነው ነገር ግን የሆነ የሆነ ጊዜያዊ የሆነ የጋር ዓላማ የሆነ የጋራ አላማ ስለነበራቸው ነው ያን ህብረት የፈጠሩት እንጂ ከአይዲዮሎጂ አስተላለፍ አንጻር አንድ አይነት አይደሉም ምክንያቱም ያኛው አብይን በስልጣን ማስቀጠል ነው ብልጽግና ሆኖ በዛ መቀጠል ነው የሚፈልገው ይሄኛው ደግሞ አብይ መንግስት ነው አብይ መውደቅ አለበት አማራ ነው መምራት ያለበት ብለው የሚሄዱ ናቸው እንትኑም የተለየ ነው አይዲዮሎጂቸው በዛ መንገድ የሚሄዱ ነገር ነው ስለዚህ ከአብይ ጋር ከብልጽግና መንግስት ጋር ይሄኛው ሀይል በፍጽም እንትን የለውም የጋር አላማ የለውም መሰረታዊ የሆነ የለውም ስለዚህ እስካሁን የነበራቸው አሊያንስ ታክቲካል አሊያንስ ነው ማለት ነው ታክቲካል አሊያንስ ማለት ለጊዜው የሆነ ነገር ሚት ለማድረግ በጋራ ሚት ለማድረግ የሆነ ነገር ለማግኘት ምሰራው ነው አንድ ነገር ነበረ ወያኔ የሚሉት ኃይል አለ ሁለቱም የሚጠሉት ማለት የአማራ ፅንፈኞች ወያኔን የሚጠሉት ህገ መንግስቱን ለማፍረስ መጀመሪያ ወያኔ መፍረስ አለበት ይህን ህገ መንግስት ሲያመጣ ወያኔ ነው ወያኔ እስካለ ድረስ የህብረ ብሔር ፌዴራሊዝሙ ይቀጥላል ብለው ስለሚያስቡ ወያኔ መጥፋት ይፈልጋሉ አንድ የብልጽግና መንግስት ስልጣኔ ፍጹም ሆኖ እንዳይቀጥል ንግስና እንዳይቀጥል ያደረገኝ ወያኔ ነው ስለዚህ ወያኔን ባይኩክ ማጥፋት አለብኝ ከገዛ ምድር ብሎ ከሻሚያም ጋር ከምንም ጋር ተባብረ ከፋኖ ምንም ሁሉም የአረብ ድሮንም የቱርክም የተባበሩት ምሬትን ምሉ ይሄም ሁሉ ሰባስፎ ውጊያ ከፍቷል ወያኔ ለማጥፋት ማለት ነው ስለዚህ አንድ የጋራ የአጭር ጊዜ የጋራ አላማ አላቸው የአማራ ፅንፈኞች ወደ ትግራይ ሲዘምቱ ኦኬ ትግራይ ስንዘምት እኛ ትግራይ ጨፍጭፈን ስናበቃ ከባዱ ሀይለኛ እሱ ስለሆነ ሁሉ ኃይል አሰልፈን ስለምናጠፋው ስንመለስ የኦሮሞ መንግስት ገልብጠን ወደ ስልጣናችን ለመምጣት ቀላል ነው ስ ሪ ሲምፕል ብለው ነበር የሄዱት እንደዛ ነው የሄዱት ኢን ወደዛ ሲዘምቱ ቅባንትን ከትግራይ መልስ እናሳይሻለን እያሉ ነበር እየፎከሩ ሄዱት ያን ሁሉ ሲያደረጉ የነበሩት ማለት ዝሮ ዝሮ የሆነው ነገር ሆነ ማለት ነው እንትን አላለም ያቀዱታል ሆነም የፕሪቶሪያ ስምምነት ተፈረመ በዚህ ምክንያት የእውነት ማንነታቸው ተገለጠ ሁለቱ ጠጣለ ስለዚህ ምንም አይነት በፋኖ እና በመንግስት በኩል ስትራቴጂክ አሊያንስ አልነበረም ምንም አይነት ስትራቴጂክ አሊያንስ ወይም ስልታዊ አንድነት ስልታዊ የጋራ አብሮ መስራት ስለለለ ያው መጨረሻ እውነቱ ሲበጣ ተገጥመዋል ማለት ነው እና ፋኖና መንግስት ሁለቱ በጣም በሚገርብ ሁኔታ ጸረ ቅማንት ናቸው በቅማንት ጸረ የቅማንት ትግል ማለት ነው የቅማንትን ትግል ለማንኮላሽት ቅማንትን ሲጨፈጭፉ ሲገሉ የኖሩ ናቸው እነዚህ ሁለቱ በ2013 መያዝያ ጀምሮ አይከል ከተማን ጭቃ ያረጓት እነዚህ ናቸው እነዚህ ሁለቱ ኃይሎች ማለት ፋኖ ልዩ ኃይሉም የመከላከያ ሰራዊት የሚባለው ሰራባ ላይ ቁጭ ብሎ ይን አንድ ሻለቃ ጦር ወደ ከተማ አስገብቶ ከዛ የሚንቀሳቀሱ የነበሩ የቅማንት መብት ራሳቸው የሚከላከሉት አጋዮቹ እነሱ ጋር ሲዋጉ ከሰራባ የሁማርያን በስተጀርባ ሆኖ በሞርተር ደብድበው ከተማውን ጭቃ ያረጉት ያፈራረሱት እነዚህ ናቸው መተማ ዮሐንስ ማለት መተማ ጉባኤ ጀጀቢት ቤት ጉባኤ የምትባለውን ከተማ ድምጥ ማጧን ያጠፋት በተንክ በሞርተር በተለያዩ ከባድ መሳሪያዎች ድምጥ ማጣን ያጠፋት መንግስት ነው እና ፋኖ በአንድ ላይ ሆኖ ማለት እየጨፈጨፈ ቅመንት ማለት ስለዚህ ሁለቱም በጋራ ተሰልፈዋል በዛ ጊዜ የጅንታ ተላላኪ እያሉ ነው ማለት ነው ስለዚህ አሁን ግን ተጣሉ ምክንያቱም እውነተኛ ማንነታቸው ተገለጠ ማለት ነው ሌላው ከፋኖ ጎን የተሰለፈው የተሰለፈውን ሁሉም ማለት ከመንግስት ጎን ፋኖ በለው ሌላው የአማራ ብዙ አክቲቪስት ነኝ ምና የሚለው ከመንግስት ጎን ተሰልፎ ብዙ ስራ ሰርቷል በተለይ የቅመንት ጥያቄ የጋራ ጠላታቸው አድርገው በመውሰድ ለማጥፋት ያልሰሩት ስራ የለም የአማራ ክልል የተበጠበጠው መሰረታዊ ጥብጥ የሁሉ ውከት የመጣው ያለ ወዳልሆነ ነገር ዙሩ አሁን ሌላ ነገር ናሽናል ዋይዝ የሆነ ችግሩ የተፈጠረበት የቅማንትን ጥያቄ አስተካክሎ ባለመፈታቱ ከመጀመሪያው የቅማንትን ጥያቄ ለመድፈቅ ህገ መንግስት መፍረስ አለበት ብሎ ሲሰሩ ስለነበሩ ነው ዜን አሳምነው መጥተው ፋኖን መፈልፈል ጀመሩ ሞከሩት ሞከሩት አሁን የሆነው ነገር አሁን የደረሰበት ማለት ነው ዝሮ ዝሮ በራሳቸው ላይ እሳት መጣ ማለት የአማራ ህዝብ ራሱ ዝም ብሎ እያየው ነበር አሁን መከራ ውስጥ ገባ የአማራ ህዝብ ራሱ ስቃይ ውስጥ ገብቷል ማለት ነው ስለዚህ አሁን ላይ እውነተኛ ማንነታቸው ሲገለጥ ጎራ ለይተው እይተው እየተናጠሱ ነው ማለት ነው እየተናጠሱ ነው በነገራችን ላይ ከዚህ ጋር የተያዘ ሰሞኑ አንድ ምንድን ነው ኢትዮ ሁለት መቶ ሀምሳ አንድ የሚባል አንድ ሚዲያ አለ ላይ ያለ ሚዲያ እና እሱ ትላንት ምናምን በለቀቀው የሆነ አንድ እንትን አድርጓል እሱን እንስማው የጎንደርና አካባቢ ምንጮች መረጃዎች ይደርሱኛል እኔም በማደርገው ክትክል የደረስኩበት ሁኔታ ነው ይህ ቡድን እኒህ የበላይ አስተባባሪውን እንጂ በስሩ ባለሀብቶች አሉት የወጣት ክንፍ አለው የታጠቀ ሀይል አለው በተለይ ምኒሻውን ቤዝ ያደረገ ነው ለምንሻዎች ከፍተኛ በጀት በነዝናሽ ታያቸው አማካኝነት ተበጅቶ የአርማጮና አካባቢ የሚባል ማህበር አለ በጎራጎት ማህበር የሚባል ቢሮ ቀበሌ 18 ጃን ተከለ ሆቴል ትንሽ ወረድ ብሎ መቶ ሜትር ርቀት ላይ ይገኛል ቢሮ በዚህ ማህበር አማካኝነት በጀት ገብቶ በዚህ ማህበር አካውንት ገብቶ ለሚኒሻዎች ከፍተኛ በጀት እየተከፋፈለ ይገኛል ለሚኒሻዎች ብቻ አይደለም ለአድማ ብርታና አዛዦች ለጸጥታ አመራሮች በጀት ተመድቦላቸው ይህንን ስራ እየሰሩ ይገኛሉ ሚሊሻዎችን በመልመል ከፊት ከአገዛዙ ወታደር ከፊት ሆነው የራሳቸውን ወገን እንዲወጉ እንዲገሉ ን እንዲዘርፉም የስሜል ቦና ጫና እንዲያደርሱ ቤተሰቦቻቸውንም እንዲጠቁሙ መረጃ እንዲሆኑ እነዚህም የሚመለምል ቡድን ነው ኦኬ እና ምንድነው በዚህ ምንድ ነው የሚሉት የጸገዴ አድማጭ የሆን በጎ አድራጎት ማህበር ይላል አሁን ግንኙነታቸውን ለማሳየት ነው ይህን ማየት ያለብን እነዚህ ከመንግስት ጎን የተሰለፈ ነው ስናነሳው ከላይ ያስተላለፉ ከመንግስት ጎን ተሰልፎ ነገር ግን የጎንደርን ሉዓላዊነት ማስከበር ልክ የክላስተር ምናምን በሚባለው አይነት አብይ ክልል ይሰጠናል ብለው የሚሰሩ ናቸው ይህ ይል የተሰለፉ ፖለቲከኞችም በገንዘብ ይረዱትም ይህን ናቸው የጠገዴ አርማጮሆና አካባቢው የበጎ አድራጎት ማህበር ዛሬ ከፋነው ጋር ተጣልቷል ቪዲዮ ላይ እንዳየነው ተጣልቶ በቃ ጉዳቸው ሁዱእርስ በእርሳቸው እየተዘረጋገፉትእያወጡት ነው ማለት እኛም ን በፈረንጆች አቆጣጠ ሁ አንድ ጀምሮ ማለት ነው ከዛ ጊዜ ጀምሮ ትክክል ስራ እንዳማይሰራ ቅመንትን ለማጥፋት ስራ እየሰራ በጣም ብዙ ክፋቶችን እየሰራ ተጠቆም የበለጠ በሚቀጥለው ነጥብ ስለምናነሳው እዚህ ጋር ይሄኛውን ማሳጠር ስላለብኝ ክፉ ነገሮችን ሲሰራ እንደነበረ በተደጋጋሚኛ ስንዘግብ ነበር መረጃዎችም አሉ በጣም በጣም በርካታ እንትኖች ማለት ነው ስለዚህ እኛ ምስንል የነበረው ይሄ ነው ከመንግስት ጎን ተሰልፎ ከመንግስት ጎን ነው የምሰልፈው ምንጊዜም ማለት ነው የጎንደር ህብረት ጀነሬሽን ቱ ጀነሬሽን የሚባለው በተናጠል አንዳንድ ሰዎችን ለማናገር ሞክረነ እኛ ከመንግስት ጎን ተሰልፈን ነው መሬት ላይ ያስመሰረት ነውን ይሄን ማህበራቸው ማለት ነው ማስቀጠል ከመንግስት ጎን ነን ነው ካልሆነ ሊቀጥል አይችልም ነው እንደገና ደግሞ የጎንደር ህብረት መሰረታዊ ነገሩ የጎንደር አንድነት እንጂ የኢትዮጵያ አንድነት የምናምን አንድነት ምናምን አይገደውም ያ ያን አይደለም እንደገና ደግሞ መሬት ላይ የተመሰረተ አንድነት ነው እንጂ ህዝቦች መፈቃቀድ ላይ የተመሰረተ አንድነት አስበውም ተረድቶም አያውቅም በዛ መንገድ ይሄኛው ይሄ ድርጅት አሁንም ድረስ ይሄ አሁን በቪዲዮ እንዳየው ጸረ ፋኖ ሆኖ ተሰልፏል ማለት ነው ይሁን ጸረ ፋኖ ሆኖ ፋኖን ለሚዋጉ ሚሊሻዎች ገንዘብ ይከፍላል ከመንግስትም ሳይቀር ተደጎመ ነው ገንዘብ ከውጭ የሚመጣውን በሱ በኩል ነው የሚከፈለው ደሞዝ ይሰጣል ለመንግስትም ለመንግስት ወታደሮችም የሆነ ነገር ያደርጋል ጉርሻ ይሰጣል ምናምን እነዛ እያደረገ መንግስት እንዲቀጥልለት ይሰራል ማለት ነው ይህን እንግዲህ በሚቀጥለው ሰፋ አድርገን እናየዋለን እያስባል ነው በዚህ ነጥብ ላይ ማለት ንፈልገው ይን ነው መልካም እንግዲህ ዘንድር ከዚህ አንጻር በእነዚህ ኃይሎች መካከል የነበረውን ግንኙነት አነሳን እኔ እንኳን በዚህ ላይ የለኝም ምክንያቱም ያለውን ነገር አንስተዋል መሰረታዊ ነገራቸው ሂደው ሂደው ግን ቅማንት ላይ እንደሆነም አይተነዋል ዋናውና ትልቁ ነገር በተለይ ቅድም ስታነሳ የነበረው ኢትዮ ሁለት አምስ አንድ በሚባለው ስለ ጠገዴ አርማጮ ማህበር ሲነሳ የነበረው ነገር ይህ ጠገዴ አርማጮ ማህበር ቅድም አንተ እንደጠቆምከው ከዚህ በፊት በቅማንት ላይ የሰራቸው ስራዎች አሉ እነዛ ስራዎች ምንድን ናቸው የሚለውን እንድናነሳ ስለፈለግኩ ነው በቅማንተ ህዝብ ላይ በመሰረቱ ይህ ማህበር አመሰራረሱ እንዴት ነው መጀመሪያ የተመሰረተው ምን ለማድረግ ነው የሚለውን ቅድም ካነሳ ነው አያይዘ እንድትመልስል የሚፈልገው በጎንደር ህብረት በጀኔሬሽን ቱ ጀኔሬሽን እና አርማጮ በጎ አድራጎት ማህበር ያለው ልዩነትና አንድነት ምንድነው ይሄ ማህበር ምንድናቸው ሲጀመር የሚለውን ግንኙነታቸውና ልዩነታቸውን አንስተ ከዛ በኋላ በቅማንት ህዝብ ላይ ምን ምን ተግባራትን ሰሩ የሚለውን ብናነሳ ምክንያቱም በግልጽ አይተ ከሆነ የጠገዴ በጎ አድራጎት ማህበር የሚለው በትግራይ ጦርነት ሰንጋ ሲያቀርብ ፍየል ሲያቀርብ ሙክት ሲያቀርብ ነበረ በግልጽ እያን የሚያደርጉት ደግሞ እንደውም በልዩነት በግልጽ መናገር ስላለብን የቅማንተ ልጆች ጭምር ናቸው አብረው ተሰልፈው እና የላይ አርማጮ ወረዳ አመራሮች በነገራችን ላይ ይህ ጠገዴ በጎ አድራጎት ማህበር የሚባለው ለላ አርማጮ አንድ ባለ ስልጣን ባለ 11 ሚሊዮን ብር ቀበለ አ ላይ ቤት ሰርቶ ሰጥቷል ሽልማት ማለት ነውእና እሱ በሂደት ነገመንት ምን ነው እሱን እናያለን ሌላው ለቅማንት ህዝብ ጥይት በንቀ ሲያቀርብ የነበረው ይሄ ጠገድ ያርማጩ በጓራጉት ማህበር የሚባለው ነው ለፋኑ ማለት ነው ቀማን ጥይት ሲያቀርብ የነበረው ይሄ ነው እንደውም ቅማንት ጭምር ነው የሚመራው በነገራችን ላይ ማህበሩን ራሱ ማለት ነው አንደኛ እነዚህ ማህበራት ታይታቸው ከሆነ ያ እነዚህ ለወዳቸው ያደሩ በመሰረቱ እነዚህን ሰዎች ወደፊት አምጥተው መሪ ሲያደርጓቸው ቅማንት ከጎናቸው እንዳለ ለማሳየት ነው እንጂ ውስጡ የሚዘውረው ማን እንደሆነ ግልጽ ነው ይህ አማራ ጽንፈኞች እንደሆኑ ግልጽ ነው ግን በእነዚህ ማህበሮች መካከል ያለው ልዩነትና አንድነት ግልጽ አድርገን ይህ ጠገዴ የበጎ አድራጎት ማህበር ነው የሚባለው እሱ ነገር ምንድን ነው በቅማንት ላይ የሰራው የሚለውን ግልጽ ማድረግ ስላለብን ነው ብዙ ሰው ስለሚቃወምን እየመጣ ምክንያቱም አሁን እኛ ስንቃወም ረፉ ስትሉ ነው የነበራችሁት እርስ በርሳቸው ፋኖ ጠገዴ በጓራጎት የሚባለው ጠገዴ በጎ አድራጎት ማህበር የሚባለው የአማራን ፋኖ እያስመታ ነው ለብልጽግና ድጋፍ እያደረገ የብልጽግና ፋኖ አለ የብልጽግና ፋኖ እየደገፈ ነው እያለ ስለሆነ ከዚህ አንጻር እኛም ያለውን ነገር እውነቱን ከዚህ በፊት ስንናገር የነበረውን ግልጽ ማድረግ ስላለብን ነው መቀጠል ይችላለን የጸገዴ አድማጭ ሆና አካባቢ በጎ አድራጎት ማህበር የሚባለው በጣም በሚገርመ ሁኔታ በበጎ አድራጎት ስም የተመሰረተ ነገር ግን ከበጎ አድራጎት ማህበራት አዋጅ አለ ማቋቋሚ አዋጅ አለ የበጎ አድራጎት ት ገበር ነው የሚደረጉበት እና ከዛ አዋጅ በጣም ተቃራኒ በሆነ ስራ ተግባር ውስጥ ገብቶ እንግዲህ አሁን ጦር ማሳሪያ ማድረግ አይደለም የፖለቲካ ወገንተኝነት እንኳን ማሳየት የለበትም የበጎ አድራጎት ድርጅት ማለት ግን የሚሰራው በቃ እዛ ውስጥ ገብቶ መንቦጫረቅ አረቅ ነው አሁን እንዲያውም ስሙን ቀይሯል አሁን በቅርብ ጊዜ ምንድነው ስሙን የቀየረው የስሜን አርማጭሆ ወልቅ ወልቃይት ጠቀዴና አካባቢው የሰላምና ልማት በጎ አድራጎት ማህበር ብሎ ስም ቀይሯል አሁን እዚ ጋ ምን ሰላም ልማት የሚሉ ጨመሩበት ማለት ነው እንግዲህ የመጀመሪያ የበጎ አድራጎት ማህበር ነው የቻሪቲ ኦርጋናይዜሽን ነው አሁን ደግሞ ወደ ልማት ማህበር ምናምን ቀየሩስ በዛ ደግሞ ሰላምና ልማት ይላሉ እንግዲህ ሰላምና ልማት እንዴት ነው በኤንጂ እንዴት ነው ሰላም ሊያመጣ የሚችለው በምን መንገድ ነው የመንግስት የሰላምና ጸጥታ ቢሮ አለ ከዛ አንጻር ሞር በዛ በኩል የሚሰራ ይመስለኛል የሚሰራበት አቅጣጫ ሊኖረው ይችላል ዝሮ ዝሮ ግን እንደዚ አይነት ተግባር ውስጥ ገብቶ ያልሆነ ጥይት እስከማመላለስ ያልሆኑ ነገሮች ማድረግ የአንዱን ህዝብ ደግፈ ሌላውን ለማፍረስ መጠር ነው የሚሰራው ስራና በጣም ከባድ የሆኑ ስራዎችን ሲሰራ ያቆየው ዝሮ ዝሮ ይሄ ድርጅት ከመነሻው ጀምሮ ሲመሰረትም የመሰረቱትም እያስኬዱትም ያለው በፈንድ እያደረጉ ሲያሉት የጀነሬሽን ቱ የሚባለው የጎንደር ህብረት የብልጽግና መንግስት ራሱ የካቢኔው በተለያየ መንገድ እየደገፈው ማለት ነው ስራውን እንዲያከናውን መሬት ላይ ፋሲሊቲዎችን በማዘጋ በእንትን በማድረግ ማለት የፈለገው ቦታ ስብሰባ ያደርጋል የፈለገው ቦታ እንትኑ ካድሬው እንደፈለገ ያስተባብርለታል ንትን ይለዋል ማለት ምክንያቱም ለመንግስት ስለሚሰራ በእንጆ ወይም በዚህ በበጎ አድራጎት ማህበር ስም የፈለገውን ስራ ስለሚሰራ የመንግስትን አላማ ስለሚያሳካለት ማለት ነው እና በርካታ ፅንፈኛ የሆኑ የቅማንትን ጥያቄ የሚቃወሙ ሰዎች አማራና ቅማንት መለያየት የለበትም ብለው እነሱ ልክ ቅማንት ራሱን ሲችል እንደመለየት ተለይቶ ሌላ ሀገር እንደሚሄድ ወይ ምናምን አድርገው ለሌላው ህዝብ እንደዛ እንዲታይ ማድረግ ስራ እየሰሩ የቅማትን ጥያቄ ለመድፈቅ የሚሰራ ድርጅት ነው ማለት ነው እና በሁለቱም አሁን በፊትም ይሁን በኋላም ይሁን መሰረታዊ ነገረው የነፍጠኞችና የባንዳዎች ድርጅት ነው ስራ አስፈጻሚ ነው ጉዳይ ገዳይ ነው ይሄ ማለት ነው ጉዳይ ገዳይ ነው የእነሱን ተቀብሎ መሬት ላይ ኢምፕሊመንት ማድረግ ነው ኢምፕሊመንተር ነው ሀሳባቸውን ገንዘባቸውን ሀሳባቸውን ይሰጡታል እሱን ተሸክሞ ገንዘባቸውን ተቀብሎ መሬት ላይ ያን በማድረግ ገንዘብ ይወስዳል ያንን ስራ እየሰራ የሚበላ ማለት ነው ቀጥሮ ድርጅቱ ነው የድርጅቱ ልውና ራሱ በዚህ የፖለቲካ ጨዋታ ውስጥ ገብቶ የቆመ ነው ማለት ነው እና ትኩረቱ ደግሞ እነዚህ ቅድም የጠቀስኳቸው አካላት ስፖንሰር የሚያደረጉት መሰረታዊ ትኩረታቸው የመሬት አንድነት ማምጣት የመሬት አንድነት በቃ ጎንደር የሚባል ነው የፈለገ የሆነ ህዝብ እዛ የፈለገ ይገደል አይገደል የሚጨንቃቸው ስለ ጎንደር ነው በቃ ጎንደር መሬቷ ማለት መሬት ነው የሚጨንቃቸው እና የመሬት አንድነት ለመስራት የሚሰሩት ንትን የሚሉት እነዚህ ፍጹም ሰብአዊነት የጎደላቸው ዲሞክራሲን የማይረዱ የህዝቦችን እኩልነት የማይረዱ አካላት ነው ከበስተጀርባ የሚጋልቡት ማለት ነው ይሄ ማህበር በቃ ህዝብ ላይ ምን ምን አድርጓል አሁን ይሄን ሁሉ ስናነሳ ምንድን ነው ያደረገው ይሄ ማህበር ማለት ነው እንግዲህ ከመነሻ ጀምሮ ጸረ ቅማንት ሆኖ የቅማንት ጥያቄ አሳስቦት ነው የአማራ መንግስት በግድ አርባ ሁለት ማስፈጸም እንብ ሲለው የወልቃይት የአማራ ማንነት አስመላሽ ኮሚቴ የሚል መሰረተ ጎንደር እብረት የሚባል መሰረተ የጎንደር እብረት እንትኖቹ እዛ ውስጥ ያሉት አብዛኛው ቅማንቶች ናቸው እነሱ መጥተው ባህር ዳር ቁጭ ብለው ከእናት ገዱ ጋር ሲወያዩ በቪዲዮ በንትን በምስል አለ በተደጋጋሚ መጥተው ተወያይተው የአንድ ድርጅት መስርተው በቃ በዛ በኩል ቅማንትን ለመድፈቅ ያልሄዱት የለም እነሱ ቅማንቱ ነው ቅማንት የለም እያሉ መከራከሩ በፍጹም ቅማንትና ማራ አንድ ነው ሊለያይ አይችልም አንድ ህዝብ ነው አንድ ነው ተጠምቋል ቋንቋው ማንድ ነው ምንም የቅማንት ማንነት የለም ብለው የሚከራከሩ ናቸው እነዚህ የጎንደር የሚባለው ትንሽዬ ሞዲፋይ አድርጎ ይሄን ማለት ሞዲፋይ አድርጎ ላይ ላዩን አንዳንዴ ቀማንትን ጥያቄ የሚደግፍ መስሎ ግን ከበስተጀርባ ለማፍረስ የሚሰራ የጽንፈኛ ቡድኖች ስብስብ ነው በዛኛው በኩል ጽንፈኛ ብቻ ሳይሆን የፈሪ ቅማንቶችም ስብስብ ነው በቃ በቃ ዝም ብሎ እንደ ድሮ ሆኖ ነው መቀጠል ያለበት መብቱ መከበር የለበትም መብቱ ከተከበረ እኛ ከመንጋው የአማራ ፅንፈኛ እንነጠላለን ብቻችን ቀራለን ሆዳችን ይጎላል ማህበራዊ መገለል ይደርስብናል ብለው የሚያስቡ ናቸው እነዚህ እዛ የገቡበት ማለት እና ትግሉ ትግል የማደንበጅ ስራ ነው መጀመሪያ የሰሩት ማለት ነው ትግሉን የማደንበጅ የማደብዘዝ የማዳፈን ስራ ሰርቷን በተለይ ሽምግልና እርቅ ውይይት ኮንፈረንስ የሚባሉ ነገሮችን በየቦታው እያዘጋጀ አሁን የዚህ ማህበር ድረገጽ ንትን የፌስቡክ ፔጅ ግባና ብትፈልገው እነዚህ ነገሮች ታያለ ማለት መሰረታዊ ነገሩ ያልተጣላን የአማራና የቅማንት ህዝብ ተጣልተዋል እናስታርቅ ብሎ ይሄድና ይደሰኩራል ማለት አማራና ቅማንት አንድ ናቸው ተዋልደው ተጋብተው ምናምን እያለ ይደሰኩራል ያልተጣላን አስታረቅን ይላል አበል ይሰጣቸዋል ቀስ በቀስ እንደዛ እያደረገ እውነትም እንዲሉ አይነት ስራ ሲሰራ ይኖረ ነው ማለት ነው ቅማንት እንደ ህዝብ ተጣልተው ያቀም አሁንም ቢሆን መሰረታዊ በሆነ መንገድ የአማራና የቅማንት ህዝብ መተማ ሂድ አሁን የተወሰነ አለመረጋጋት ያለው መተማ ስለሆነ አብረው ነው የሚሰሩት ሌባውን ያውቁታል መንግስት ባለስልጣን ምን እያደረገ እንደሆነ ያውቁታል ሁለቱ ህዝቦች ማለት ነው ስለዚህ እንደተጣሉ አድርጎ ይሄ ትልቅ ስራ የሚሰራው ይሄ ማህበር ነው ማለት ነው ሌላው በርካታ የቅማንት ታጋዮችን አስገድሏል በርካታ ጭልጋ ላይ በጣም በርካታ ልጆችን አስገድሏል የቅማንት ትግል ደግፈው የሚንቀሳቀሱ የነበሩ በተለይ ሁለት 13 አስራ ሶስት ክረምት ሁለት አስራ አራት ማለት ነው ሁለት አስራ አራት በተለያዩ ቦታዎች የተደረጉ ቅማንት የማጥፋት ዘመቻዎችን በገንዘብ በምን በምን የሚደጉመው ይሄ ነው በፋሲሊቲ ይሄ ድርጅት ማለት ነው ሲሰራ ነበ ለአርማጭሆ ሮቢት ከደማ ይሄ ጋማ ሮቢት የሚባለው ቀጠና መሰረታዊ ህፃናት ሳይቀሩ ሲደፈሩ ሲገደሉ ትምህርት ቤት ወንበር የፈረሰ ማገዶ የተደረገበት በጣም ብዙ የመኖሪያ ቤት የሚገነጣጥል ፋን ነው ያን ሁሉ ያየ ነው እርማጭ ሮቢት ቀጠማ ይሄ ማህበር ነው ስፖንሰር ያደረጋቸው በጣም ጥሩ ጥሩ ሰዎች የተገደሉት ምርጥ ምርጥ ሰዎች ሁሉ የተገደሉት በቃ እርስ በርሳቸው ለመፋጀት ሁሉ ስራ የሰራው ይሄ ማህበር ነው ማለት ነው እና በዚህ መንገድ ትግሉና ታጋዮችን አስገድሏል ገሏል ትግል ለማንኮላሸት ብዙ ስራ ሰርቷል ማለት ነው ሌላው በድርድር ሰበብ ነው ድርድር ብሎ ታጋዮችን እንዲገቡ በማድረግ ከሱ ጎን እሱን ስፖንሰር ማድረግ አደራዳሪ ሽማግሌዎች የማዕከላዊ ጎንደር ሲያቋቆሙ ሽማግሌ የሰላም ሽማግሌ ብለው ሲያቋቆሙ ከደፍተራዎችም ከካድሪዎቹ ባለሀብቶችም ምንም አድርጎ እነ ድርጅት አድማሱን አካለው እዚህ ጋር ሲያቋቆሙ ይሄ ማህበር ከበስተጀርባለ ፋንድ የሚያደረገው ይሄ ነው ጭልጋ ላይ የቅማንትን ኮሚቴ ባለፈው ሰራ ባላይ አስገብተው የቅማንት ኮሚቴ ታጣቂዎቹ አራት መቶ ሰላሳ ሰው አስገብተው መቶ ሰላሳ ሰባቱን አስራው ሁሉንም መሳሪያ አስረክበው እንትን አስወርደው ሲለቁ ተሸልሟል ሽልማቱ የጭልጋ ወረዳ መሬት ሰጠ መቶ መቶ ካሬ መሬት ሰጠ ይሄኛው ደግሞ መቶ መቶ ሽብር ሰጣቸው ይሄ ድርጅት ቅድም እንዳነሳው ማለት ነው ለባለስልጣኑ ሙስና ወይ ጥቅማጥቅም በመስጠት ከሱ ጎን እነሱ የሚፈልጉትን እንዲያደረግ አድርገው የሚሄዱበት ማለት ነው የላርማጭ ባለስልጣን እንዳደረጉት ጉቤት እንደሰሩለት ለእነዚህም መቶ ካሬና መቶ ሽብር ተሰጥቷቸዋል ማለት ነው ይህን መቶ መቶ ብሩ ከዚህ ማህበር የመጣ ነው ለአስር ሰዎች ይመስሉኛል ወይ ስድስት አይዘር አስር ይመስሉኛል እዛ የተሳተፉ እንደዛ ተደርጓል ማለት ነው እንደ ለምን የቅማንተን ጥቅል ገለው ማለት ነው ኮሚቴውን አስገብተው አሳስረው ታጋዮችን መሳሪያ አስወርደው ያን አድርጓል ይሄ ብቻ አይደለም የቅማንተ ነፃነት ሰራዊት በረሃ ያለውን ሰራዊት ለማስገባት እየጣረ እየኳተ ነው ያለ ሰዎች ጋር እነዛ ሽማግሌዎች ጋር ማለት ነው በተለያየ መንገድ ነው ያንን ስራ የሚሰራው በተለይ የማህበረ ስላሴው መነኩሴ ትልቅ ስራ ይሰራ ዚህ ድርጅት እዚህ ማህበር ጋር ሆኖ ነው ስራ የሚሰራው ማለት ነው ገንዘቡ ምናምን ኤቭሪቲንግ የሚወጣላ ትዛ ነው ድጎማ የሚሰጠው በዛ በኩል ነው ስለዚህ በድርድር ስም ከዛ በኋላ ደግሞ ድርድር ነው ብለው አስገባቸው ዜን ከድርድር ያየቀረና መሰሪያቸው ምረት ነው ተባሉ ኦኬ ብለው ገቡ መጨረሻ መሰሪያቸውን አስረክበው ወምንድነው ታድሶ በሚል ሰበብ ያልሰደቧቸው ስድብ የለም በቅማንትነታቸው አዋርደው ከዚህ በኋላ የቅማንት ጥያቄ የሚባል ነገር ብታነስ ወዮላቸው ምንም አይነት ነገር እንደዛ የለም ተብለው እንዲፈራሩ ቅማንት ባንዳ ነው የሚል ታሪክ መጥቶ ከጎንደር ዩኒቨርሲቲ ምሁር ነኝ የሚል ሰው መጥቶ ቅማንት በአንዳ ነበረ በጣሊያን ጊዜ ብሎ እንዲናገር ሁሉ ተደርጎ ለማሸማቃቅ የተሞከረበት ሁኔታ ያ እስካሁኑ ኮሚቴው ታስረው መከራውን እያየ ያለበት ሁኔታ ተፈጥሯል ማለት ነው ይሄ ማህበር ይህንን ስራ የሰራ ነው እና የሀገር ሽማግሌ ተብሎ የተቋቋመው ኮሚቴ በገንዘብ በፋሲሊቲ በሌሎች ነገሮች የሚደግፈው ይሄ ነው ማለት ነው ለማሳያ የሚሆነው አንድ ማሳያ ከፔጃቸው የወሰድነውን እናንበበው እዚህ ጋር እንግዲህ ባለፈው ዓመት ሀምሌ ወር በተፈጠረው ምር እንትን የለጠፈው ማለት ነው ባለፈው ዓመት በ2014 ሀምሌ ወር ፔጁ ላይ የለጠፈውን አንዷን ፓርት ከለጠፈው ወደ መጨረሻ ያለውን ለእንትን ልበል ለአንበበው በአርማጭሆ በጭልጋና አካባቢው ዛሬ ለምንመለከተው መልካም የሆነ የሰላም ስትንፋስ ትልቁን ድርሻ ማህበራችን የሚወስድ ሲሆን አለ ትልቁን ድርሻ ማን የሚወስደው ማህበራችን የሚወስድ ሲሆን በብቃት አመራር በመስጠት ረገድ ደግሞ የአቶ አሰማራው ድርሻ በጉል የሚጠቀስ ነው ብሏል አቶ አሰማራው ማለት ማህበሩን የሚመራው ሊቀመንበሩ ማለት ነው ይሄ ወቅት ቅማንቶች የተገደሉበት ቅድም ከላይ የጠቀስኩት ነው ያ የተጨፈጨፉበት የተገደሉበት የተሳደዱበት ኮሚቴ ተሳዶ እስር ቤት የገባበት እናቶ ከፈላ የተያዙበት ያ ጊዜ ነው ትልቅ መከራ የመጣበት ማለት ነው ህብረተሰቡ እየሄደ እየዘመቱ በሬውን አርዳ ይበላሉ አስራ ሶስት ኪዋ ጎጠ የዳዛ ቀበሌ ላይ ያን የገደሉት ማለት አስራ ሶስት ህፃናት ወጣቶችና ህጻናት የተገደሉበት ያ ሁሉ ተደርጎ የተሳቀቀበት ዘመን ነው እንግዲህ በዛ ጊዜ ነው አሁን የሰላም ስትንፋስ እየተነፈስም ነው አ የሰላም ስትንፋስ ምንድን ነው የቅማንት ጥያቄን አደነበዩ እንደዚህ አድርገን ጨፍጭፍን እንቅስቃሴውን ገታ ነው ማለት ነው ነው ማለት ነው ስለዚህ ይሄ ማህበር እንዲህ ብሎ ነው እየተናገረው በፌጡ ራሱ ይህንን አሁን ሲያደርግ እንደነበር ማሳያ የሚሆኑ ነገሮችን ማየት እንችላለን እንግዲህ አላማውን እንመልከት የጎንደር ህብረትና ጀነሬሽን ቱ ጀነሬሽን የተባሉ ግራ ገብ ድርጅቶችን ዓላማ ማስፈጸም ነው ዓላማ በዛው መንገድ እንግዲህ የነዛን ዓላማ ተቀብሏል ማለት ነው እነዛ ደግሞ በፈንድ ይደግፉታል ያን ፈንድ አምትሶ መሬት ይተገብራል ኢምፕሊመንተር ነው ወይም ፈጻሚ ነው ብያል ስለዚህ አላማው የጎንደር ብረትና የጀነሬሽን ቱ ጀነሬሽን ዓላማ ነው ሌላ ዓላማ የለውም የዓላማ ደግሞ ለእነሱ ስለሚጠቅማቸው ለአማራ ጽንፈኞች ስለሚጠቅም ይሄን ያደርጋሉ በዚህ ውስጥ የሆዳደር የቅመንት ባንዳዎች የሉበትም አሉ አሉ በደንብ አሉበት ነንጉሴ ትክል ድንጋ አካባቢ ያለ ያን የሚመሩ ሰዎች አሉ ጭልጋ አካባቢ የሚመሩ የገቡ እዛ ውስጥ የገቡ አሉ ካድሬ የነበሩ ካድሬዎች ናቸው ሁሉም የመንግስት ካድሬ ስለዚህ እሱን ይጠቀማሉ አሁንም ከመንግስት ጋር ስለሚሰራ የመንግስት ካድሬ ከሱ ጋር ነው ይሰራል ማለት ሌላው የቅማንትን ጥያቄ አሁን ሁለቱም እነዚህ የጎንደር ህብረትን በለውህ ምናምን ነው ዝሮ ዝሮ ቅድም እንዳነሳት የቅማንትን ጥያቄ የማይደግፉ ናቸው የጎንደር አንድነት መምጣት አለበት በፍጽም ጎንደር ላይ የሌላ ብሄር ሆኖ ሌላ ዞን ወይ ሌላ ምናምን ወይ ሌላ ክልል መቋቋም የለበትም ብለው የሚያምኑ ወይም የወሰኑ ናቸው ማለት ነው እንግዲህ ማህበሩ የጎንደር ህብረትና የጀኔሬሽን ቱ ጀኔሬሽን ማህበር ነው ጀኔሬሽን ቱ ጀኔሬሽን ስትጠይቃቸው ማህበር አለን መንግስት የመዘገበው በመንግስት የተመዘገበ ማህበር አለን ነው የሚሉት እንደዛ ነው የሚሉት እኛ በዛ በኩል ነው ምንደግፈው ነው የሚሉት ያን እና ከመንግስት ጋር እየሰራ ነው ብለው ተናግረዋል በተደጋጋሚ ማለት ነው ይሄን ይናገራሉ በተደጋጋሚ ይሄ ማህበር የሚያስጌዳቸውን የትምህርት ውድድር ምናምን እንደዚህ ይሄ አሁን ምለው ከበስተጀርባ ስፖንሰር እንደሚያደረጉ በተለያየ ማህበራዊ ሚዲያዎች ይገለጻሉ ጀነሬሽን ቱ ጀነሬሽን በመጣው ፈንድ ቀራቀር ላይ ይሄን ሰራን መቃ ይሄን ሰራን እያሉ ይናገራሉ ማለት ነው ይናገራሉ አሰራሩ ምንድን ነው ነው አሰራሩ ከብልጽግና ከአድሬዎች ጋር በጋራ በመሆን ይሰራል በጋራ ከመንግስት ጋር ተለጥፈ ነው መስራት ያለብ ምክንያቱም ከሁሉም ኃይሎች የመንግስት ኃይል ይበልጣልና ከመንግስት ኃይል ሆነን ፍቃድም ሰጪም ስለሆነ ከመንግስት ጋር ተለጠፈ ከመንግስት ጋር ሆነ መንግስት እየደገፍ ካደረግ ህግ ወጡንም ስራ እንደ ኤንጆ በመርሆ አይዝህም ማለት እንዳንድ ኤንጆ ይሄን ይሄን አድርገል አትወነጀልም ምክንያቱም የመንግስት ነው ምስራ ማንም አይጠይቅህም ህግ አይጠይቅህም ማለት ነው ዛዚት ነው ማህበር ሆኖ የፖለቲካ ስራና የወታደርነት ስራ የሚሰራው ማለት ነው ወታደር የሚያሰማ የወታደር ሎጂስቲክስ የሚያቀርበው ማለት በዛ ምክንያት ነው ስለዚህ ከመንግስት ተለጥፎ ይሰራል ምንድነው የሚያደረገው የሚሊሻ ደሞዝ ይከፍላል በቅማንት ላይ ሚሊሻዎችን ይሄ በ2013 መጨ ጀምሮ 2013214 2015ስቲል ሚሊሻዎች የቅማንት ሚሊሻ 3 ብር የሚከፍለው ይሄ ማህበር ነው ይሄ ማህበር ነው ዛሬ ላይ አሁን ያ ቅድም ምንድነው ኢትዮ 250 እንደሚባለው የዩቲብ እንትን ያገኘ ነው እሱ የተናገሩት አሁንም ጎንደር ላይ ያለው ሚሊሻ ከመንግስት ጎን አሰልፈው ትልልቅ ብር እየሰጡ ይደልሉት ፋኖ ወደታች ዝውር እንዳያደርግ ተፈርቶ ጎንደር አሁን ማንም ሰው በቀላሉ ሊገባ ፋኖ አሁን አሻግሮ አይቶ ይመለሳል እንጂ ጎንደር መግባት አይችልም ምክንያቱም ሚሊሻ በሙሉ በጥቅም ተይዞ ከመንግስት ጎን ተሰልፏል ማለት ዛዚት ምንም ደግሞ የሚከፍለው ይሄ ማህበር ነው በትክክል ቅማንት ላይ ሲያረጋው የነበረውን አሁንም ቀጥላለ ኢቭን አሁን ላይ ቅማንትም አለ ቅማንትም ላይ ያረጋሉ የቅማንት ይደጎማል ዛዚት በዛ መንገድ እየሄዱ ያሉበት ሁኔታ ነው ያለው ነው ሌላው የዘመቻ መጓጓዣ ወጪዎችን የሚሸፍ ነው የማህበር ነው የዘመቻ መጓጓዣ የትራንስፖርት ማለት ነው ምግብ ራሽን ምናምን ገዝቶ በማቅረብ ይሰራል ሌላው ለህዝብ ማሳሳቻ የሚሆኑ ስብሰባዎችን ያካሄዳል የወጪዎችን ይሸፍናል የነዛን ስብሰባዎች ቅድም ቀደም ብዬ እንደጠቀስኩት ኮንፈረንስ ምናምን እርቅ ምናምን ሽምግልና ምና የሚሉ ነገሮች እያደረገ ገንዘብ ይሰጣል አበል ይከፍላል በዛ መንገድ የቅማንትን ጥያቄ ለማስጠል ይሞከራል ለሌሎች እንቅስቃሴዎች የሚውል ገንዘብ ይሰጣል እንዲሁም ከቅማንት ባንድ አመራሮች ጋር ተጣብቆ ነው የሚሰራው አንድ ሁኖ ማለት ነው እንዲያውም ወደ ማህበሩም አመራርነት ይገባሉ ስማቸው መጥቀስ ለጊዜው ስለደበረኝ ነው እስክልድን ጋላ ያሉት በደንብ አቃቸዋለሁ የመንግስት ባለስልጣኑ ደግሞ እሱ ማህበሩ በአግባቡ ስራው እንዲሰራ ያደርጋል ተናበው ነው የሚሰሩት ማለት ነው ሌላው ወጣቶች ትግሉን እንዲተው በተደጋጋሚ በገንዘብ ይደለላል ስራ እናስይዛቸዋለን የሚል እና ተመሳሳይ ነገሮችን በማቅረብ ከቅማንት ትግል እንዲወጡ ሲሰራ ይኖረ ነው ይህንትን ዛሬም ቀጥሏል እሱ በዚሁ ቀጥሏል በተለያየ መንገድ እየመጣ ቅማንት ምድር ላይ ብዙ ስራዎችን የመከፋፈል ስራዎችንና። እና

ከብልጽግና ይሰጡታል ዋናው ስራ እየሰረላቸው ስለሆነ የተሻለ አፈጻጸም ስላለው ነው ይሰጡታል ማለት ነው እና በአጠቃላይ አንተም ጨምርበት ይሄ ማህበር እንዲህ አይነት ጸረቅማንት የሆነ ተግባራትን ሲፈጽም ነው የቆየም መልካም ይዘንድር ሰፊ ነገሮችን አንስታለ እኔ በራሴ በተረዳው ልክ የምጨምርበት ሀሳብ አለ በግሌ በእርግጥ ባጭሩ ይህ በጓድረጉት ማህበር ሳይሆን የፖለቲካ አንድ የፖለቲካ ፓርቲ ሌላ የብልጽግና ክንፍ ነው ማለትም ይቻላል ማለት ነው ምናልባት ቅድም ስናነሳቸው ከነበሩት አንጻር የራሱን ዓላማ ይዞ እየተንቀሳቀሰ መሆኑን ታቃለ ማለት ነው ሌላው ታስታውስ ከሆነ ይህ በጓዳጎት ማህበር እዛ ጎንደር ላይ የሀገር ሽማግሌ ሲያቋቁም እነማንን አውጥቶ እንደ ጣለ ስማቸውን ስማቸው መናገር አንፈልግም እዚህ ላይ ምክንያቱም የራሱን ኃይል እነዛ ሰዎች እውነትን ይዘው መታገል ሲጀምሩ እነዛ ሰዎች አገልለው ዛሬ ከግል ስራቸው ከግል ህይወታቸውም አፈናቅለው አሳደው እስር ቤትም ያሉ አሉ ዝም ብለው ታስረው የቁም ስረኛ ሆነው የተቀመጡ ማሉአሉ እነዚህ ሰዎች ይታወቃሉ ማህበሩም ያውቃቸዋል እነማን እንደሆኑ ነገ ተጠያቂ ናቸው አንድ በዚህ ሌላው ቀልማን ለማፍረስ ምን ያክል ርቀት ሂዶ እንደነበረ ታቃለን እሱ ቀልማን ቀደፋን ራሱ ምን ያክል በቅማንት ስብ የተቋቋሙ ማህበራትን ለማፍረስ የሄደበትን ርቀት ሁሉም ሳያቃል ይህን ሲያደርግ ደግሞ ይህን ሲያደርግ ደግሞ እነማንን ተጠቅሞ ነው ካልከኝ አንደኛ ከሁለቱ ብሔር የተወለዱ ከቅማንትና ከአማራ የተወለዱ ልጆችን የማህበሩ አብዛኛው አባላት እንደዛ ናቸው አንድ ሁለተኛ የኪነት ቡድኖችን ይጠቀማል የኪነት ቡድኖችን እንዳለ በየወረዳው የኪነት ቡድንና የባህል ቡድን ይለያያል የባህል ቡድኖችንም የኪነት ቡድኖችንም ይጠቀማል ማለት ነው የባህል ቡድኖች የአካባቢያቸውን ባህል ለማንጸባረቅ በየወረዳው የተቋቋሙ ናቸው ቀበሌ ላይም ሊሆን ይችላል እነዚህ በሰሜን ጎንደር በምዕራብ ጎንደር በማካከላዊ ጎንደር እንቀሳቀስባቸዋለሁ በሚላቸው አካባቢ ያሉትን የባህል ቡድኖችና የኪነት ቡድኖችን ይጠቀማል እነዚህን ይዞ ነው እንግዲህ በየቦታው ፌስቲቫል ሲያዘጋጅ አሸሸ ገዳብ እያስጨፈረ ሚወስዱ በግልም አዝማሪዎችን ይጠቀማል ለምሳሌ እንደነወርቁ ሞላን አይነቱን እንደዚ አይነቱን በግለሰብ ሙዚቃቸውን ስፖንሰር እያደረገ በግል ይጠቀምባቸዋል ማለት ነው ሌላው እነዚህ ሰዎች በዋናነት እነዚህ ነገሮች ተጠቅመውት ሲያደርጉ ቅድም ስናነሳቸው የነበሩ እነዚህና ናበራ ለማየ ምና የሚባሉት አብዛኞቹ እነዚህን ስራ ሲሰሩ ቆይተዋል ማለት ነው በአጭሩ ግን ወደ መፍትሄው ከማለፋችን በፊት የቅማንትን ጥያቄ ለማፈን ለማስቀረት የሄዳችሁበት ርቀት አይሳካላችሁም እንደውም መርዶ እንንገራችሁ የቅማንት ጥያቄ ወደ ክልልነት አድጓል አለቀ ይሄ ነው ሊሆን የሚችለው በቀጣይም እንግዲህ እነዛን ህፃናት አስጨፍጭፋችሁ ያኑላ ታጋ ያስገድላቸው አንላ አስወድማችሁ ለውጥ ማምጣት ካልቻላችሁ ጥያቄው በራሱ ጊዜ እናንተ ስለገፋችሁት እንደውም ከዚህ በፊት በዞን ይቋቋም በምን በምን እያለ ሲነሳ የነበረው ክርክር አቁሟል የለም ህገ መንግስቱ ላይም የለም ማለት ነው ቅማንት ራሱን ችሎ ክልል ነው ሊሆን የሚችለው አለቀ ያ ነው ሊሆን የሚችለውና? ምናልባት ሲዘንድር መፍትሄ አጠር አርገ እናስቀምጥና ወደ መፍትሄው ብንሄድ ይሻላል ያስባለሁ መፍትሄው ምን ይሆናል ለታስባለ ሲቃጠል ጥሩ ነጥብ አንስታለ አንድ ማለት የሳትኳቸውን አንስታቸዋ በጣም ጥሩ ነጥቦች ናቸው በተለይ ትዝ ይለኛል አን የዛሬ አንድ አመት ከስድስት ወር ምናምን ገደማ ይመስለኛ ክረምት ነበረ መቃ ላይ ስብሰባ ተደርጎ ለአርማ ጮሆ የሆነ ባላገሩ ነው ማንም የሚባል የሆነ ኪነት ቡድን እሱን ይዘው ሄደው ድራማ እየሰሩ እምዬ ኢትዮጵያ ባንዲራ ይዛ ማለት ነው ልጅቷ የሆነ ጆች ወጥተው ኢትዮጵያ ያለ ግጥምና ምናምን መነባነብ እየተደረገ በቃ መቃ ላይ ማለት ነው ምየ ኢትዮጵያ ላሉ ኢትዮጵያ ነጥላ ህዝቧን እየገደለ ቅማንቱን እየገደለች ነው ያ የጭልጋው ጭፍጨፋ የአይከሉ ጭፍጨፋ የመተማ ጭፍጨፋ ሱዳን የተሰደደ ያ ሁሉ መከራ የሚያየው እሱ ህዝቡ እዛ ያለ እነዚህ አሁን ያልካቸው እነዚህ እንደንትን ይሄ ከሁለቱ ወገኖች ተወለዱ ያልካቸውን ተጠቅመው እንደዛም ስራ ሲሰሩ ነበረ በተለይ ይሄ ትክልድንጋ አካባቢ ያሉ የኪነት ቡድኖች ትልልቅ ገንዘብ እየሰጡ ስፖንሰር እያደረጉ አበል ደና ስለሚከፍሉ ያንን ስራ ሲሰሩ ነበረ እና አስታውሳለሁ ትክክል ነው ያቀረብከው ወርቁ ሞላ ያልከው እሱም እንዲያም በፔጃቸዋል የሆነ ጊዜ ምናምን ምናምን ይጋብዙታል ሄዶ እንትን ይዘፍንላቸዋል የሚፈልጉትን አላማ ያሳካል በኪነት የተላበሰ መልክት በማስተላለፍ ህዝቡ ዝም ብሎ እንዲውጠው ማለት የሆነ ሲመርህ በማር አርገ ትውጠዋለን መራራ ነው መድሃኒቱ ምትውጠው መድኒቱ ነው መሰረታዊ ዓላማ ግን ማር ይቀቡልሃል በማሩ አድርገ ስጥጦ አፍን አይመርም ወደ ገብቶ ይሰራ ይሰራል በተመሳሳይ እነዚህ ኪነት ምናምን ምናምን ዘፋኞችን የሚጠቀሟቸው ለዛ ነው የቅማንትነትን ለማጥፋት በዘፈን በምናምን በምናምን ማታለል አለብህ ደቅም አትካባቢ ስዘፍን ምናምን እንዲ እውነት እኮ ነው እንዴ ለምን እንጋደላለን እንዲ እየዘፈን ዝ ማንንም እንዲ እንዲል ማለት ነው ወጣቱ ምናምን የሚሰራው ስራ ሱ ነው በዚህ በዚህ እናደራጃቸዋለን እየተባለ የሚሰራው እና ትክክል ነው ያነሳው ነገር ትክክል ነው ኦኬ እንግዲህ ይሄን ያክል ካየን ይሄን ያክል ካየን ጎንደር ካባቢ ባለው ሀይል ያስተላለፍ በተመለከተ መፍትሄው ምንድን ነው ሊሆን የሚችለው ነው አሁን ዝም ብዬ ስመለከተው ሁለት ምርጫ ነው የሚኖራል አንደኛ እስከ በጀመር ነው አሁን በጀመር ነው እስከ ተባልተን መተላለቅና ያሸነፉ አሸንፎ አገር መግዛት የድሮ ኋላቀሩ መንግድ ማለት አንዱ ይሄ ነው ሁለተኛው ግን ህገ መንግስቱን መሰረት በማድረግ የህግ የበላይነትን በማስፈን ህዝቦች እኩል እንዲሆኑ እኩል ትሪት እንዲደረጉ እኩል የስልጣን ባለቤት እንዲሆኑ በማድረግ ሀገሪቱን አንድ የማድረግ ስራ መስራት ወደ ሰላም የማምጣት ስራ መስራት ነው ኦኬ ይሄን በምን ልናመጣው እንችላለን ይሄንን እንዴት አድርገ ልናመጣው እንችላለን የሚል ነገር ሊነሳ ይችላል ኦኬ የተወሰኑትን መጥቀስ ይችላል ነው አንደኛው ሁሉን አቀፍ የሆነ ነፃና ግልጽ ሀገራዊ የሰላም ውይይት ማካሄድ ሀገራዊ ሀገር አቀፍ የሆነ ሁሉን አቀፍ የሆነ ያላገለለ ማለት ሁሉንም ኢትዮጵያዊ የሚወክሉ ውይይቶችን ማድረግ ማለት ነው በተለይ ደግሞ ያኮረፉ ኃይሎች ሞሮ ኢንቮልቭ እንዲያደረጉእና ሌሎችም የኢትዮጵያ ህዝቦች አካላት እንዲሳተፉበት የተደረገ ተከታታይነት ያለው ውይይት ማድረግ ከልብ ማለት ነው ጀኒዩን የሆነ ዝምብሎ አይደለም ውይይት እናብይ ምናምን እናረጋለን ሽምግልና ምናምን በሚሉት ያ ፖለቲካ ነው ውይይት አይደለም ሀገራዊ መፍትሄ ሊያመጣ የሚችል አይደለም አንዱ ይሄ ነው ሌላው ደግሞ እስካሁን እንግዲህ ብዙ ግድያዎች ተደርገዋል ብዙ በደል ተፈጽሟል ብዙ ህዝቦች ተሳድዋል ተፈናቅለዋል በጣም ከባድ የሆነ ትራውማ ውስጥ ገብተናል ስለዚህ ምን ያስፈልገዋል ፍትህ ያስፈልገዋል ማለት ነው ፍትህ እና ብይ ማህበራዊ ሶሻል ጀስቲስ እያሉ እንደሚቀልዱት አይደለም እውነተኛ ፍትህ ያስፈልጋል ፍትህ መኖር አለበት የተጣሉ መታረቅ አለባቸው ጉዳት የደረሰባቸው መካስ አለባቸው የተበደሉ መካስ አለባቸው ይቅርበሉን ማለት አለ የበደሉት ራሱ ወደ ፍርድ የሚቀርበው ለፍርድ ቀርበው ሌላው ደግሞ የበደለውን ህዝብ ይቅርታ ጠይቀው በይቅርታ በይቅርታ እንዲታለፍ መደረግ አለበት ማለት ይሄ ሀገር አቀፍ ወይም ብሔራዊ የሆነ ድርጊት መፈጸም አለበት እንደዚህ ከሆነ ለውጥ ያመጣል ብዬ አስባለሁ ሌላው የህግ የበላይነት መስፈን አለበት የህግ የበላይነት የሰው የበላይነት የባለስልጣን የበላይነት ሳይሆን የህግ የበላይነት መስፈን አለበት ያ ማለት ሁሉም ሰው ከህግ በታች መሆኑን ማወቅ አለበት ህጉም ሁሉን ሰዎች ትሪት ሲያደረግ በእኩል እንዲሆን ማለት እኔ ከባለስልጣን ጋር ተከራክሬ ፍርድ ቤት ቀርቤ ያቀረብኩት ጭብጥ ነው ማሸነፍ ያለበት እንጂ ባለስልጣኑ ስልጣን ስላለው መሆኑ የለበት ምን መሸነፍ ያለብኝ ስልጣን መሆኑ የለበት ያ ሰው በህግ ፊት እኩል ነው የሚለው መር እንዲከበር መደረግ አለበት ብዬ አስባለሁ ሌላው ለቀጣይ መልካም ነገር እንዲኖረ እንደዚ አይነት ጥፋት እንዳይመጣ የተረጋጋ የመንግስት ስርዓት መመስረት ያስፈልጋል የተረጋጋ የመንግስት ስርዓት ማለት ምን ማለት ነው የሚለውን ትንሽ ነገር ልበል የተረጋጋ የመንግስት ስርዓት ማለት መንግስት ሲሄድ በብጥብጥ መንግስት ሲመጣ በብጥብጥ ሳይሆን በምርጫ ተሸንፎ ይሄዳል በምርጫ አሸንፎ ይመጣል በቃ ያ ስርዓት መኖር አለበት ከዚህ ውጭ ምንም አይነት ወደ ጦርነት የሚያስገባ ነገር እንዳይኖር የሚያደርግ ስርዓት ሊኖረን ይገባል ልክ እንዳደጓገር እንደ አሜሪካ እንደሌሎችም ሀገሮች በምርጫ ካርድ ብቻ የመንግስት ቅይር እንዲኖር ማድረግ በጠበንጃ ሳይሆን ማለት እሱም ማድረግ ከቻል መፍትሄው ማለት ሀገሪቱ ሰላም ትሆናለ ብዬ ያስባል ነው ለወቅቱ ለሰዓቱ ለጊዜው ያለኝ ይህን ነው በአጠቃላይ እንደ መፍትሄ ማቀርበ አመሰግናለሁ ጨርሻለሁ አመሰግናለሁ ዘንድር እንግዲህ እንደ መፍትሄ ያነሳቸው በዋናነት መያዝ አለባቸው መፍትሄው ሊሆን የሚችለው ተጠያቂነት መስፈን አለበት ነው ወንጀል የሰራ በወንጀሉ ይጠየቃል መካስ ያለበት ይካሳል የህዝብ ጥያቄ መመለስ አለበት እነሱም ጥያቄ ካላቸው በሴራና በተንቁል ሳይሆን በቡና በስርዓቱ መሰረት መሄድ አለባቸው ነው አለቀ እዛ ላይ ያበቃል ማለት ነው የቅማንት ጥያቄ ደግሞ በሴራ ስለተሄደም እየባሰ እየጠነከረ ነው የሚሄደው እንጂ እዚህ ላይ ሊቆምም ስለማይችል እናንተም ወደ ቀልባችሁ እንድትመለሱ ነው ኛ መልእክት ሌላ ምጨምሮ ሀሳብ የለኝም ውድ ተመልካቾቻችን ስለተከታተላችሁን እናመሰግናለን ሀሳብ አስተያየት ካላችሁ እንደተለመደው በውስጥ መስመር ላኩልን እዚህ ሞተን እንናገራለን ወይም ደግሞ አስተያየት መስጠት እንችላለን እናንተ ትክክል አደላችሁ እኛ ሀሳብ ትክክል ነው የምትሉ ካላችሁ ሀሳባችሁን አምጡ ከዚህ ጋር መከራከር እንችላለን ውድ አድማጮቻችን በድጋሚ ስለተከታተላችሁን ከልብ እናመሰግናለን መልካም ጊዜ ሆንላል